ምንጊዜም ሚዲያ ከመጻሕፍት ገበታ በዕለተ ማክሰኞ በተመረጡ መጻሕፍት ሐሳቦች ላይ ውይይት የሚደረግበት ዝግጅታችን ነው። ምንጊዜም ሚዲያ ሰላም ጤና ይስጥልኝ። የምንጊዜም ሚዲያ ፕሮግራሞች ተከታታዮች፣ ይህ በየሳምንቱ ማክሰኞ ወደ እናንተ የሚቀርበው ከመጻሕፍት ገበታ የተሰኘው ዝግጅታችን ነው። ባለፈው ሳምንት ዝግጅታችን የፊሎሶፈርስ ቴስቲሞኒ አባውት ዘ ጋድ ሁ ኮልስ በሚል ርዕስ የተጻፈው የዶክተር ተድላ ወልደ ዮሐንስ አዲስ መጽሐፍ ላይ ቆይታ ማድረጋችንን ታስታውሳላችሁ። በሜሪላንድ ከተማ የመጽሐፉ ምረቃ እንደሚኖርም በዕለቱ ገልጸንላችሁ ነበር። ያለፈው እሁድ የነበረው ምረቃ ምን እንደሚመስል ትመለከቱ ዘንድ ከምረቃው ስነስርዓት የተወሰኑትን ፕሮግራሞች እናስተላልፍላችኋለን። እንድትመለከቱት እጋብዛለሁ። ዶክተር ተድላ ሃይስኩል የድሮ ጓደኛ ማለት ነው። ስለዚህ አለማየሁ አለብኝ በማዕከላችን አለ። ስለዚህ እሱ ወደዚህ ጋር ብዙ ተጀከባ ደሞ አላችሁ ዩዥዋሊ እኔ ፓብሊክ ላይ ስፒክ ማድረግ ብዙ ኤክስፒሪየንስ የለኝም። እኔ አሁን የተጠየቁት ዶክተር ተድላ ከልጅነት ጀምሮ ማውቀው ጓደኛዬ ነው፣ አብሮ አደገ። ዛት ሚንስ ከ9ኛ ክፍል እስከ 12ኛ ክፍል በጣም ክሎዝ ፍሬንድ ነበር። ቤት ውስጥ በጣም ጎበዝ ሰቃይ ሂደን ፊገር ምንለው ሰው ተማሪ ጥያቄ የሚጠይቅ አስተማሪ የሚያስቸግራል ነበር ይላል። ጸጥ ብሎ ውጤቱ ሲመጣ መቶ ማን ነው ይሄ? እኛ ደግሞ መጀመሪያ 9ኛ ከተለያየ ትምህርት ቤት ነው የመጣ ነው። ሶዶ ከጎላ ከቶና ከተለያየ ክፍለ ሀገር የመጡ ልጆች ነበሩ። ገና 9ኛ ክፍል ነው የምንተዋወቀው እና ሁላችንም የራሳችን የሆነ ስትሬንግዝ አለን፣ ቻሌንጅ ምናምን። እሱ ከ9ኛ ክፍል ጀምሮ በቃ ፈተና ሲመጣ ይሰጥናል አስተማሪ። በቃ ይሄዳል ደግሞ አይገኝም፣ ክፍል ውስጥ አይቀመጥም፣ ይሄዳል ክፍል ውስጥ እንጃ አይመጣም። እና ፈተና ሲመጣ ይሰጥናል። ልጅ ጓደኛ ማድረግ አለብኝ። ከዛ አንድ ሌላ ደግሞ ዋጂፎ የሚባል ቦታ የሚመጣ ጎበዝ ተማሪ ነበር። ተረፈ ይባላል። አሁን ቢሾፕ ነው። እሱም በጣም ከእኛ ሀገር እንግዲህ ሁላችንም እንደሃሉ ግን በጣም ችግረኛ ልጅ ነበር። ከዛ ይመጣና ከሰኞ እስከ ዓርብ ቆይቶ ዓርብ ዕለት ደግሞ ይሄዳል እና የሚቆይበትን ቦታ ይቸገራል። ትምህርት ቤት ሲመጣም ጎበዝ ነው በጣም የሚፎካከረው ሰው ቢኖር እሱ ነው። እና ሌሎችም አሉ ሴቶችም። በጣም የሚገርመው የዛን ጊዜ ተማሪዎች ነው ፉክክር አለ፣ የጥናት ግሩፕ አለ። ልጆች በጣም የሚገርማቸው ግሩፕ እያደረግን ማታ እናጠናለን። ማታ ቁጭ ብለን እስከሚነጋ የምናጠናበት መጽሐፍ የምናነብበት ጊዜ ነው። 9ኛ ክፍል 10ኛ ክፍል። ከዛ እሱም በእኛ ግሩፕ ገባ። ተረፈ እሱን መርዳት አለብን ተባለ። ተረፈ በጣም ችግርተኛ ነበርና ሳምሃው እርዳታ የሚያገኝበት ሁኔታ ተመቻቸ። ከኛ ጋር አብሮ መኖር ጀመረ እና እሱም ሲኖር በጣም ጫት ይቅማል። እንግዲህ ዋጅቱ በጣም ይጫታል። ጫት ካለቀ በኋላ ቅጠሉንም ይበላል። ለማጥናት መጽሐፍ ደግሞ አነባለሁ አይደለም የሚለው በለዋለሁ ነው የሚለው። እና ሰው እሱ መጽሐፍ በጣም ይወዳል። መጽሐፍ ያነብና እስቲ ዘግተህ ቁጭ አድርጋለሁ። አይ ሪመምበር አንድ ኢኮኖሚክስ መጽሐፍ አለ የምንማረው ከላይክ ፕሪሚቲቭ ሶሳይቲስ ኮሚኒዝም ያለ ስቴጅ የያዘ መጽሐፍ አለ እና እሱ ትልቅ መጽሐፍ ነው። አይ ቲንክ አንድ 400 ፔጅ ነው በዛን ጊዜ እና ያነብና እስቲ ደፍናችሁ አስቀምጡ ይላል። እሱ ከመጀመሪያ ፔጅ እስከ 50-60 ፔጅ ድረስ ሳያነብ ልክ እንትን መጽሐፉን ሳያይ ዝም ብሎ ያነበንባል እና እኛ እንገረማለን። ዩኒክ የሆነ ታለንት አለው። ታለንቱ
ክሪቲክስ ነው ደግሞ በጣም ለምን እንዴት ይሆናል አይሆንማ ይላል። ስለዚህ መልስ የለንም እና the whole 4 years ከሱ ጋር ጭቅጭቅ መጨቃጨቅ ማለት የምንግባባበት ነገር ትንሽ ነው፣ ግን we are friends በጣም እና አስታውሳለሁ አንድ ጊዜ እናጠናለን አስተማሪዎች ክረምት ለሳመር ኮርስ ይሄዳሉ። እዛ ያሉ አስተማሪዎች ቤታቸውን ለእኛ ይሰጡናል። እዚህ ለኛ አስተማሪ እና ክረምት እኛ ለ10ኛ ሆነን የ11ኛ ክፍል ክረምት እናጠናለን እና ሂሳብ በጣም ጎበዝ ነው። ሂሳብ ቡክሌት እንደዚህ እናወጣለን 14ኛ ክፍል እና መማሪያ መጽሐፍ ነበረ እና ተሳስቷል የሆነ ቦታ ስህተት ነው የኛ አንደርስታንዲንግ እና ያ መጽሐፍ ስህተት ነበር እና ይሄ ሊሆን አይችልም፣ ይሄንን መጽሐፍ ማረም አለብን ብሎ አብርሃም አስተማሪያችን ተወልደ የሚባል ጓደኛችን ነበረ ለሂሳብ አስተማሪያችን ሰጠን። እኛም ጠርዘን ቡክ የሂሳብ እንደዚህ አውጥተን የ11ኛ ክፍል ለአስተማሪው ሰጠን እና እሱ የሚያስተምረውና እኛ የተከተልነው አካሄድ የካልኩሌሽኑ የምኑ አይ ሪመምበር እና ሰውየው ለተማሪዎች አሳየ እንደዚህ አይነት ተማሪዎች አሉ እና ብዙ ማለት ይቻላል ዳፓስ እና ጨረስን። እሱም ውጤት አላመጣም ተረፈ። ከዛ ማትሪክ የለም። ምን ተፈጠረ? ምንም እንግዲህ አውትስታንዲንግ ተማሪዎች የነበሩ የሚጠበቁ ትምህርት ቤቱ የሚጠብቃቸው የለም። ከዛ በዛ ሰዓት ደግሞ ብሔራዊ ውትድርና ያሳደናል። አንድ ቦታ እንሄዳለን አንዴ ምናምን በቃ ሶስት ላይ ጥሩ ጊዜ አልነበረም። አሁን ሁላችንም ወደየ መስመራችን ሄደን ቤተሰቦች እንደገና አዲስ አበባ መማር አለብን ተባልኩ። ተረፈ ማታ እንዲማር ሃይስኩል ኮመርስ ማታ እንዲማር ተላከ። ተብላ ትኬ አይገባ። ከዛ በኋላ ሁላችንም የህይወታችን መንገድ ተለያየ። እሱ ትኬ ሄዶ መጥቶ ተምሮ እንደገና ተፈትኖ ጥሩ ውጤት አምጥቶ ዩኒቨርሲቲ ገባ። ተረፈም በኮሌጅ ቀጠለ። እኔም ወደ ስራ ዓለም ገባው። ትምህርት ቤት ገባ። እንገናኝ ነበር 4 ዓመት 3 ዓመት መረቃለሁ ምናምን ሲል የመመረቂያ ልብሴን ታዘጋጅልኝ ያለ እኔ ጥሩ ስራ ነበር። እንዳጋጣሚ ግድ የለህም አንተ ተመረቅ እንጂ እኔ እገዛልሃለሁ እና ገንዘብ ይጠይቀኛል እሰጠዋለሁ ምናምን። ከዛ አንድ ጊዜ ሊመረቅ ዓመት ውስጥ አርጎ አልመረቅም የሚፈልገው ትምህርት አይደለም አልመረቅም። እንግዲህ the first person ቤተሰብ ውስጥ ዩኒቨርሲቲ የገባ ሁሉ ሰው ኤክስፔክት የሚያደርገው ድሃ ቤተሰብ ማለት ይቻላል እና ወንድሙ አስተማሪ ነው። ጠራኝ። ቀበሌ ሊቀመንበር ምናምን ነበረ። አብዷል እሱ ያኔ ከዩኒቨርሲቲ የመጣ ትልቅ መጽሐፍ ይዝና ክረምት ልጆችን ያስተምራል። ደግሞ መጽሐፍ ነው በቃ ይዞ ነው ተድላን ያየ ሰው መጽሐፍ ከመጽሐፍ ጋር ማንበብ በጣም ይላል እና ወንድሙ በጣም ተበሳጨ። እኔም ተናደድኩ። እንዴት ሰው ዩኒቨርሲቲ መግባት በጣም ታፍ ነው። በዛ ጊዜ አዲስ አበባ ዩኒቨርሲቲ ተመርቆ ከሳይንስ ሰው እንዴት እንደዚህ ይላል። እኔም ተናደድኩ። ከዛ በኋላ እሱ ወደ ራሱ መስመር ሄደ። ቴዎሎጂ አንድ ጊዜ ያገኘው ስራ ዶክተር እና ስራ ላስገባ ብትሰራ ይሻላል። ከዚህ ምንም ስቴብል የሆነ ላይፍ የለውም። አፕስ ኤንድ ዳውን ዋልታ ሲናገር አንግባባም። ሁሌ አስቸጋሪ እና ይህ ስራ ነው አለ። ስራ አልፈልግም መማር ነው የምፈልገው፣ ማንበብ ነው የምፈልገው፣ አንባቢ ነው ሆኖ ይላል። በቃ በዛው ተለያየ። እዚህ ሀገር ሲመጣ ተገናኘን። እሴም ተላ ብዙ ዓመት በኋላ እዚህ መጣ። በእግሬ ይሁን አሜሪካን ይዞራል። በባስ መጣ። አንድ ቀን እኔ ቤት መጣ። አተለ ምናምን የት ነው የምሄደው? አይ ስብሰባ አለኝ። በቃ በምንድን ነው የምትሄደው? በባስ ነው። በባስ እኔ ሰምቼ አላውቅም። ያኔ በሱ ነው ያወቁት። ሀገር አቋራጭ ባስ አለ። ግሬ በሱ ነው ያወቁት።
ተነስቶ ቺካጎ፣ ከቺካጎ ኒውዮርክ በባስ ነው የሚሄደው። አንድ ላፕታፕ አለው፣ ሻንጣ የለው፣ ምን የለው፣ ላፕታፕ አለው የሚሄድበት በቃ እሱ ይዞ ነው እንዴት እዚህ ሀገር በባስ ኧረ እኔ ለምጃለሁ ምንም አለ ቲኬቱን ገንዘብ አምጣ ብሎ በጣም የምወደው ጓደኛዬ ነው እና came a long way. I think የራሱን ጆርኒ ያገኘበት ይመስለኛል እና ይህ መጽሐፍ አንብቤዋለሁ። እሱ ሶሪ በስርዓት ገለጹ። በተለይ ይህ መጽሐፍ እንዲጻፍ ኢንትሪቪው ካደረጉ ወይም ከድላን ፑሽ ካደረጉ ሰዎች መካከል አንዱ ነው። ወጣት ነው። ማይ ፕሮፌሽን ኢዝ ኔትወርኪንግ ኢንጂነር ነው። እንደገና ደግሞ አሁን በአይቲ ላይ አይቲ ማኔጅ ያደረገ ይሰራል። አመሰግናለሁ። ፊታችሁ ቆሜ ስለ ተድላ መናገር እድል ስላገኘሁኝ በመጀመሪያ ተድላን ኮንግራጁሌሽን ማለት እፈልጋለሁ። ይሄ የብዙ ዘመን ምጥ የእኛ ምጥ ውጤት ነው እና ኮንግራጁሌሽንስ። ተድላይን መጽሐፍ እንዲጽፍ ለብዙ ጊዜ ጨቅጭቀዋል። ምክንያቱም ማለት ምንም እንኳን እሱ መጽሐፉን ለአስከር ዴዲኬት ቢያደርገውም ለአስከር ብቻ ለሙሉ ኦል ዲስ ታይም አብራ እንትላደረገችው ለእኛም ብዙ ለምንወደውም ወዳጆች በጠቅላላ ነው ዴዲኬት የተደረገው። ይህ መጽሐፍ ጀስት ኦንሊ ዘ ቢጊኒንግ ውስጡ በጣም ብዙ የከበረ ነገር አለ እና እኔ መጀመሪያ ያጠናሁት ግራፊክ ዲዛይን ነበር እና ሁልጊዜ አንተ መጽሐፍ ስትጽፍ መጽሐፉን ከበር ዲዛይን ማድረግልህ ብዬ ፕሮሚስ አድርጌለት ነበር፣ ግን አልጻፍኩም ፎር ሎንግ ታይም እና መጨረሻ አንድ ጊዜ ምን አልኩት ብዙ ጊዜ ምን ያደርግልኝ ነበር፣ ይልክልኝ ነበረ የሚጽፋቸውን አርቲክሎች ስለ ብዙ ነገር ስለምንም ነገር መጻፍ ይችላል። ተድላ በእንግሊዝኛ አርቲክሌት ከሚያደርጉ ሰዎች እሱን የሚወዳደር ያለ አይመስለኝም። ሂዝ ራይቲንግ አንዳንዱ ዲክሽነሪ እንዲጄ ነው እንደነበረው እና በጣም ይጽፋል። የሚገርም ነገር ነው። አንድ ምሳሌ ልስጣችሁ። በጣም መጽሐፍ ከመቻሉ የተነሳ ስለ ብዙ ነገር አንድ ጊዜ ሊጎበኘኝ መጣና አንዲት ጓደኛችን ግን ምሳ ተጋብዘን እና እዛ ሄዶ ልጇን ሲያናግራት ሺዝ ሶ ብሪሊያንት። ተድላ ስለ ትምህርት ብቻ ነው የሚያወራው። ሂዝ ሆል ላይፍ ኢዝ አባውት አካዳሚክ አይደል? ሲያወራት በጣም በቃ የምትገርምልሽ ምንድን ነው የምታጠኝ ምናምን አለ። እንደዚህ ክርስቲያን ይሻላል። ከዛ በጣም አለቀ። ስለሷ ብዙ ይጠይቅ ነበረ። ከዛ በኋላ አንድ ጽሁፍ ላከልኝ እና የላከልኝ ጽሁፍ አይሮን ያስታውስ እንደሆነ ለዳያስፖራ ኢትዮጵያኖች ዋት ቱ ኤክስፔክት ኢን ካሌጅ የሚል ወደ 10 ገጽ ላክላት እና እሱ ብቻ በጣም ብዙ ጽፎ የጻፋቸው ጽሁፎች እኔ ጋር ይህ መጽሐፍ ባይጽፍ ኖሮ አጠረቃቅሚ መጽሐፍ ላይ አንተ ጋር አሳትም የላክልኝን አሳትመዋለሁ ምናምን ብዬ እንትን አደረገዋለሁ። ግን ስለ ተድላ ብዙ መናገር እችላለሁ። ይህን መጽሐፍ ሳነብ ብዙ ታሪኮችን በአቅም I was moved። ምክንያቱም እንደ ወንጌላዊ እንደ ህይወቱን ተሰጠው ጥሪ የሰጠ ማለት እንደ ተድላ እውነተኛ የሆነ ሰው አላውቅም። ተድላ ከዚህ ፋይናንሻል ክራይሲስ መውጣት የሚችልበት መንገድ አለኝ አልኩት አንድ ጊዜ
you're smart. He's a logician. ልጄ የሎጂክ መጽሐፍ አንብቦ ማትስ የሚገርም ሆነ እና አንተ ዳታቤዝ ምናምን እንትን ብለህ you can make 6 figures, you can help your family. So then I can't. This is what I'm called for. Mind it. Look in the Martin Luther. I can't go against my own conscience. Out there, it's not safe. All right. ከዛ ውጭ መውጣት አልቻለም። ከመጨረሻ በፊት አንድ የላከልኝ የቅርብ ቴክስት አንብቤ ጨርሻለሁ። እንዳልኳቸው አይከናል ላሮ ቴስቲሞኒ ያባረም ግን ይበቃል። ይህንን መጽሐፍ ካነበበ በኋላ አንድ ጓደኛው የጻፈለት ነው። He's a clinical psychologist. ካነበበ በኋላ ምን አለው? Hello my brother, I have taken your challenge to start kindling the life of the mind in myself. I have decided to begin with your suggested reading list in philosophy in Holy Literature's Morland Craig's book, Philosophical Foundation for a Christian Worldview. I am already enjoying the book immensely. I am sure I will have some question about the book in particular, or philosophy in general, and hopefully we can discuss these issues when you have time. Thank you again for inspiring me to get a basic understanding of philosophy. It's Tadla. Thank you. Thank you so much. ቀጣይ ተናጋሪያችን ዶክተር ሰናይ ጋሹ ናቸው። እሳቸውን ተረዳችሁ ብዬ አስባለሁ። አሲስታንት ፕሮፌሰር ናቸው ከቦስተን። እንደማላችሁ በጣም አመሰግናለሁ። በእውነት መጽሐፉን እያነበብኩ ነው። በጣም ያንን በተወሰነ ደረጃ መረጃ ነበር ስለ መጽሐፉ፣ ግን እያነበብኩ በጣም አስገራሚ ነው። የመጽሐፉን ራሱ ስለ መጽሐፉ አስተያየት የሰጡ ሰዎችን ምሁራን ታላቅነት ሳይደላ የደረሰበትን ትልቅ አካዳሚክ ደረጃ የሚያሳይ ነው እና አንዳንድ ነገር ለማለት ነው። በተለይ ተድላ እውነት እዚህ ላይ ከተጻፈውን በላይ በግል እንግዲህ ወደ 10 ዓመት አውቀዋለሁ። 2012 ጀምረን የምንተዋወቀው ሴንት ሉዊስ በመጣው ጊዜ ወንድሜ ያወቅኩት እና ከመጀመሪያው ጊዜ ካየሁት ጊዜ ጀምሮ ነው በቃ መተዋወቅ የጀመርነው። ምክንያቱም ከብዙዎቻችን በተለይ እኛ ከኢትዮጵያውያን ከምናሳየው በብዙ ነገር ይለያል ተድላ እና እነዛም ነገሮች ይመስሉኛል አይ ቲንክ እዚህ ደረጃ ላይ ያደረሱ ያስባል እና አንዱ ትልቁ የምታዩበት ነገር ምንድነው? ተድላ ቅድም ተናግረዋል። በጣም ግልጽ ሰው የሚያስበውን የሚያምነውን ነገር የሚጠይቀውን ነገር ካለ ግልጽ ናገረው እና ይሄ ማንነቱ ራሱ ብዙ ነገር አብረን እንድንሰራ እንደገና ደግሞ ብዙ እንድንቀጥል ያደረገን ነገር በእያንዳንዱ ነገር ላይ ያለውን ስሜት ነው የሚገልጸው እና እዚህም ላይ የምታዩት ነገር ይሄ መጽሐፉ በምታዩበት ጊዜ ምንም የሚደብቀው ነገር የለም። ስለ ህይወት አላላ አንዳንዶቻችን አንዳንድ ሰዎች እንዳያውቁ የምፈልገው ነገር ይኖራል። ሁሉንም ነገር ገልጾታል። ለምሳሌ ሳየው ኦቨር ድራይቨር የሚለው ለምሳሌ አሁን ስፋን ቢያላስብኩ እና ብዙ እያንዳንዱ ነገር እንድንማር ነው እና አይ ቲንክ ከዚህም ካለን ሰዎች ባለፈ አይ ቲንክ ምናልባት ይህንን የሚከታተሉ ሰዎችም አይ ቲንክ ፍልስፍና አንድ ራሱን የቻለ በእርግጥ ትልቁ የሚታይ ነገር የፍልስፍና ያለውን መሰጠት ነው። ነገር ግን አይ ቲንክ ብዙ አይነት ነገር ነው የሚገኘው ከዚህ መጽሐፍ። ምክንያቱም ያለፈበትን ቻሌንጅ ያለፈበትን ሁኔታ በምናይበት ጊዜ በጣም ለአንዳንዱ ብዙ ትምህርት ነው የሚሰጠው። ብዙ የሚያጽናና ነገር ነው ያለው። እንደገና ደግሞ በዛ ውስጥ አልፎ ምን ያክል ያሰቡት ደረጃ መድረስ እንዳለበት የሚያሳይ ነው እና ትልቁ ነገር የእሱን ማየው የሚሄደው ተድላ ማንም ጋር ነው የሚባለው ማለት
ሰውን ለማመን ችግር የለበትም። ማንኛውም ሰው ለባው የሚያስቀና ነገር ነው ያለው። አንዳንዴ አሁን ለዛ አይደለም ራሴን ሳየው ከማንም ጋር ተነጋግሮ ደግሞ ለዛ ሰው ሪል የሆነ ኢንተረስት ያሳያል ለማንኛውም ሰው። እንደገና ደግሞ ያ ሰው በሶሻል ስታተስ ወይም ደግሞ ስላለው ምናምን በተለይ በሀሳብ ደረጃ የሚግባባው ከመሰለው ከማንም ሰው ጋር የሚሄድ ሰው ነው እና ሌላም ትልቁ ብዙ ሰው ምናልባት ያለውን ነገር በተለይ ለፍልስፍና መሰጠቱ ለጥሪ ነው ኮሊንግ እንዲሁም መጽሐፍ ላይ ስትመጥተው በዛ ነገር ነው። ቅድምም እንደተናገረው ተድላ ለዚህ ነገር ሁሉ ነገር ራሱ ከመስጠቱ የተነሳ ሌላው የህይወት ክፍል የምንለውን ነገር ብዙ አነሳው። ለምሳሌ ስለ ኑሮ ስለ ህይወቱ ብዙም ባይጨነቅ ብዙም ግድ የለም። እንደውም ምናልባት ቤተሰብ ባይኖር አይ ቲንክ ምናልባት ይመንን ነበር ብዬ አስባለሁ። ብዙም አታዩበትም። እኔ እዛ ሉሴሊስ ታገኘው ስለ መኪና ምናምን ስለ ያደርግልኛል በዛ ደረጃ ነው ስለ ማቴሪያል ስለሚባለው ነገር። ምክንያቱም ብዙ ሰው በተለይ ከአፍሪካ ከኛ ከኢትዮጵያ የሚመጣ ሰው የሚፈልገው ነገር እዚህ ሀገር ያው በማቴሪያል በሆነ ነገር የተሻለ ደረጃ ነው ደርሷል። ተድላ ግን እዚህ ሀገር በጣም አትራክት የሚያደርገው እዚህ ሀገር ያለው እውቀትና አገሩ የተመሰረተበት አይዲያ ሀሳቡ ነው በጣም የሚወደው። ስለ አሜሪካ ሲናገር በጣም ነው የሚወደው። ምክንያቱም ሀሳቡ ሀገር የተመሰረተበትን አስተሳሰብ በጣም ስለሚወደው ማለት ነው እንጂ ለብዙዎቻችን እንደምናስበው የሆነ ለመበልጸግ ህይወትን ለማሻሻል ያ ቢሆን ኖሮ ቅድም እንዳለው ብዙ ገንዘብ የሚያገኝበትን ነገር ማድረግ ይችል ነበር። ያን አላደረገም እና ይሄ ነገሩ በጣም ይገርመኛል። አሁን ይህንን ያክል አስተዋጽኦ ማድረግ የቻለውም እንደዛ። ምክንያቱም ብዙ ጊዜ ለተጠራንበት ነገር መኖር ስንችል ነው ለራሳችን ሌላው መረስ ስንችል። አሁን ብዙ ጊዜ በብዙ ምክንያት ብዙ ሰው ከጥሬው ይወጣል። በተለይ ፈተና ከመጣበት ወይ ደግሞ የሚያባብል የተሻለ ነገር ከተገኘ ብዙዎቻችን ይላል። እሱ ግን በቃ በዛ አቅጣጫ ማሰብ የሚችለው ማድረግ የሚችለው መኖር የሚችለው ያን ነገር ሳያስበው። ምክንያቱም ሁላችንም ሙያ የምንለው ነገር አለን አለ። ግን ምናልባት በተድላ ደረጃ ሙያ ብሎ ለያዘው ወይም ደግሞ በቃ ህይወቴ ነው ለያዘው ነገር ኮሚትመንት ምን ያህል አለ የሚለው ነገር በጣም ጠራጠራለሁ እና ይሄ ትልቅ እንትን ነው። ሌላው ተድላ በጣም የምንሰው ምናልባት አሁን ትልቁ ምንድነው በኢትዮጵያ አካባቢ ያለው አንዱ ችግር ነው ሃይማኖተኛነት ስለሚበዛ ሰውን ቃላል የሚለካበት መንገድ ይሄ ሱፐርፊሻል የሆነ የሚታይ ነገር አለ። ሰዎች መሰል ተድላ በጣም የምንሰው በእግዚአብሔር ላይ ያለው ነገር በጣም ከፍተኛ። እኔ አንዳንድ ነገሮችን አውቃለሁ ያልፍባቸው ነገሮች በዛም ውስጥ ሆኖ እግዚአብሔር በዛ ውስጥ እንደሚያሳልፈው የሚፈልገው ደረጃ የሚደርስ ሁሌ የምንነቷል። እንደውም አንዳንዱን ያልፍበትን ነገር እኔ ስሰማ በጣም የሚከብደኝ በጣም እሱ ግን ምንም ያን ያህል ጭንቀት ማለት ነው እና አንዳንድ ነገሮችም በቅርብ የሆኑ ነገሮችን ስታዩት እኔ የማውቀው ነገር እግዚአብሔር በቃ በጣም አስቸጋሪ በሆነ ነገር ሁሉ በእምነቱ ምክንያት ማለት ነው ስለ እምነት ስላለው እግዚአብሔር ላይ ያንን ነገር ሲያሻገረው አይቼዋለሁ እና ያንንም እዚህ ላይ የምናይበት ነገር ነው እና በተለይ በምናደርገው ነገር ወይም በፈተና ለሚያልፈው ይሄ መጽሐፍ ራሱ ትልቅ እምነት ነው። ትልቅ እምነት ውስጣችን እንዲሆን የሚያደርግ ነገር ነው። ሌላው ትልቁ ተድላ የምታዩበት በግጥም በግልጽነት ለቤተሰቡ ያለው ነገር ራሱ ባህል ለቤተሰቡ ትልቅ ቦታ የሚሰጠው ለቤተሰቡ ያለው ፍቅር በጣም ከፍተኛ እና ያንን በተለያየ መልኩ እናይበታል እና መጽሐፍ ውስጥ ያሉትን በርካታ ሀሳቦች በተለይ ፍልስፍናውን በተመለከተ የህይወቱን አቅጣጫ እያነበኩ ያሉት ለምሳሌ ከልጅነቱ ጀምሮ እንዴት አድርጎ ይህን የፍልስፍና ሀሳቡን ዴቨሎፕ እንዳደረገ እያየሁ ነው። በተለይ ለእናቱ ያለው ፍቅርና በዛ መነሻነት የራሱን የህይወት አቅጣጫ ዲፋይን ያደረገበት እና ከዛ በኋላ እዛ ለመድረስ የሄደበት መንገድ በጣም በተለይ ቅድም እንደተባለው አንዱ በተለይ በኢትዮጵያ አካባቢ በተለይ በፍልስፍና ሲባል ብዙ ጊዜ እግዚአብሔርን አለማመን ተደርጎ ነው የሚታሰበው። ከፍልስፍናና እግዚአብሔርን ማመን የተለያዩ ነገሮች ናቸው ተደርጎ ነው የሚታሰበው። ነገር ግን ተድላ ግን ይህንን ነገር
ብዙ ነገር የቀየረ ነው። ብዙ ሰዎችን አስተሳሰባቸው የቀየረ ነገር ነው። አሁን ማይቲክ ብዙ ሰዎች አይ ቲንክ ይህንን አንብበው በእርግጥ እምነታቸው የራሳቸው ሊሆን ይችላል፣ ነገር ግን አትሊስት በእውቀት ላይ የተመሰረተ አቋም እንዲይዙ የሚያደርግ ነው እና ተድላ እንኳን ደስ አለ። ሌላው ትልቁ ደግሞ ማየው ነገር ምንድን ነው እኔ የገረመኝ ዲቴይሉ ማለት ቀድሞ ማስታወሻ ይዘ እንደሆነ አላውቅም። ብዙ ሰው በተለይ በእኛ ማህበረሰብ የህይወት ታሪካችንን አንጽፈው ያለፍንበትን ነገር በግልጽ ማናገረው አለመናገር ብቻ ሳይሆን በደንብ ማስታወሻ ይዞ ብዙዎቹ ምናልባት አንዳንዶቹ አሁን ይጽፋሉ፣ ነገር ግን እነሱም ደግሞ ጥሩ ክል ከደረሱ በኋላ የሚጻፍ ነው። ነገር ግን አሁን በዚህ ደረጃ መጽሐፍ ራሱ ትልቅ በኢትዮጵያ ማህበረሰብ ዘንድ የመጽሐፍ ልምድን የማንበብ ልምድን የሚያበረታታ ነው እና እንኳን ደስ አለ። እንግዲህ ይህንን ተከታተሉን፣ እናንተም ገዝታችሁ አንብቡ። አመሰግናለሁ። ሰማኝ። በቀጣይነት ደግሞ አለማየሁ ሙሉጌታ እሺ፣ በጣም ደስ ብሎኛል ዛሬ። ምክንያቱም ይሄ ለእኔ በቃ ከባድ እና በጣም ትልቅ ነገር ነው። ምክንያቱም ተድላን የማውቀው እኔም ዩኒቨርሲቲ ሆኜ የመጀመሪያ ዓመት ተማሪ ሆኜ ነው የማውቀው። በዛን ጊዜ ብዙ ጊዜ አሁን እዚህ አሜሪካን ሀገር እንዳለው ሊክሴድ የሚባሉት አይነት የሚረዳ ሰው ትምህርት ቤቱን የሚያሳይ ላይብራሪውን የሚያሳይ ሰው አልነበረም እና እሱ እንዴት አሁን ራሱ ትዝታ የለኝም ይሄኛው ቀን ማለት ነው። እንዴት መጥቶ እሱ እኔን ወይም እኔ የመሰሉ ልጆች እንዴት አድርጎ እንዳሳየን አካባቢ ዩኒቨርሲቲ ውስጥ ያሉትን ነገሮች እንዳሳየን ትዝ አይለኝም የማውቀው ብቻ። ከዛ በኋላ በጣም ለረጅም ጊዜ እየረዳን ነው እና ያሳየናል። በተለይ ደግሞ ከላይብራሪ ጋር በተገናኘ ላይብራሪ ውስጥ እንገባለን። የኛ ላይብራሪ ኬኔዲ ላይብራሪ ይባላል። 6 ኪሎ ነው የተማርነው። የመጀመሪያው ፍሎር ላይ ማስታውሰው ፔሪዮዲካልስ አሉ ቶሎ እንጠቀምባቸው። ከዛ ደግሞ እንደገና ቴክስት ቡኮች አሉ። እነሱ ነው ብዙ ጊዜ የምናየው። ምክንያቱም ፈርስት ይር ላይ ያው ሁሉም ተማሪ ማለፍ ይፈልጋል፣ መውደቅ አይፈልግም፣ መባረር አይፈልግም። ግን እሱ የሚወስደን ቤዝመንት ነበር። ቤዝመንት ምንድነው? ብዙ ጊዜ ፊሎሶፊካል ቡክስ እና ብዙ ጊዜ ተማሪዎቹ ቶሎ የማይጠቀሟቸው መጽሐፍቶች አሉት እዛ ነበር እና እዛ ይወስደንና የእነዛ መጽሐፍቶች ሁሉ ያሳየናል። እና እኔ ከሚያሳያቸው ተማሪዎች ነበር እድለኛ ስለነበርኩ እና እነዛ መጽሐፍቶች አነባለሁ ከሱ ጋር። ለምሳሌ ታስታውሰው ከሆነ ደሪዳ፣ ማይክል ፉኮ፣ ካርል ፖፐር፣ እነዚህ ሁሉ አሁን ማስታወሳቸው እንግዲህ ከስንት ዓመት በፊት ያነበርኳቸው መጽሐፍቶች ናቸው ስቲል ጭንቅላቴ ውስጥ ያሉት። እና እሱ የሆነ ስፔሻል የሆነ ኦብሴሽን ነበረው በተለይ ለትሩዝ እና ኮንሰፕቱን ራሱ እንዴት ነው፣ ምንድን ነው፣ ለምንድን ነው የሚለውን ጥያቄ አናዳምጣለን። እና እኔ በጣም እድለኛ ነበርኩኝ። እንደገና ማስታወሰው ምንድን ነው ቁጭ ብሎ መነጋገር። ለምሳሌ በወቅቱ የሆነ ቦታ ላይ እንቀመጥና ካፌ ውስጥ ይሆናል ትምህርት ቤት ውስጥ ያስቀምጠንና ያነጋግረናል። ኮንቨርሴሽን እንጀምራለን። ያ ነገር በጣም በህይወት ውስጥ አስፈላጊ መሆኑን ያወቅኩት እድሜ እየሄደ ሲመጣ ነው። መጀመሪያ ላይ ስለነበርኩ ወጣት ስለነበርኩ ተቀምጦ መቀመጥ ሊሰለቸኝ የሚል ይችላል አንዳንዴ። ግን እድሜ እየሄደ ሲመጣ ለካ ይሄ ነገር ነበር ብርቅ የሆነው። ተቀምጦ ቁጭ ብሎ መነጋገር ለተቻለው አሁን በህብረተሰብ ደረጃ ራሱ ትልቁ ችግራችን የነበረው ማለት ነው ያለው ምስል እና ይህን ነገር ለመጀመሪያ ጊዜ ብቻ ነው ያስተማረን። ቁጭ ብሎ መነጋገር መቻለን፣ ዲቤት፣ ኮንቨርሴሽን ጋር የሚባለው ነገር ወርዱን ሳንጠራው ተግባሩን ያሳየኝ ሰው እሱ ልጅ ሆኜ ማለት ነው ትምህርት ቤት ውስጥ። ከዛ እንደገና ደግሞ እሱ ሶሲዮሎጂ የተማርኩት። ሶሲዮሎጂን አላውቅም ነበር። ዩኒቨርሲቲ ሲገባ ሶሻል ሳይንስ ተማሪ ብቻ መሆኔን ነው የማውቀው። እሱ እየተማረ ነበር። እሱ አቋረጠው፣ እኔ ግን ቀጠልኩኝ እና እሱ ነው ያስተዋወቀኝ። እና በዛን ጊዜ ሲወስን ውሳኔው ለእኔ በጣም ድራስቲክ ነበረ እና ሌሎቹም ተናግረውታል። ምክንያቱም እሱ በጣም ጎበዝ ሰው ነው፣ በጣም ለእኔ ሞዴል የነበረ ሰው ነው። ከዛ እሱ አቋረጠው። ያቋረጠበት ምክንያት ነው በጣም የሚገርመው። ምክንያቱም ምንድን ነው ያለው? አስተማሪዎቹ በሚፈልገው መልኩ የሚያሰሙት አይደለም፣ ኮንቨርሴሽን የለውም፣ ዳያሎግ የለውም። ስለዚህ ይሄ ቦታ የኔ ቦታ አይደለም። ሲምፕላታ የሱ ምክንያት ነው፣ ሌላ ምክንያት የሉም። እና 4ኛ ዓመት ላይ ነው አካባቢ ያቆመው
እና ለእኔ አሁን ያ እስካሁን ድረስ በህይወቴ እንደዚህ አይነት ውሳኔ ለሚያምንበት ነገር የሚወስን ሰው የማውቀው በጣም በጣም ጥቂት ነው። ከዛ በኋላ እንደገና ምንድነው IMC የሚባለው ቴዎሎጂ ኮሌጅ ገባ። እሱን ተከትዬ እኔ ሶሲዮሎጂ ቀይተው ማታ እሱ ኮርስ ሲወስድ እሄድ ነበር እና ፖለቲክስ ና የሚባሉ ኮርሶች የሚወስደው ነበረ። ገብተን ደስ የሚል ጊዜ ነበረ፣ ይፈቀድ ነበር። ገብተን ከእሱ ጋር ተምረን ማታ ምናምን እንወጣለን። እንደገና ተመልሰን እሱ የሚያነባውን መጽሐፍ እናነባለን እና ያንን ሁሉ የሚያደርገን እሱ ነበር እየወሰደ። አሁን እሱ መጽሐፉ ላይ ኢንትሮዳክሽን ነው እየጀመርኩ ያለሁት። ስለ ድህነት አውጣል። ግን የሚገርመው ነገር እሱ በጣም የድሃ ሀብታም። ምክንያቱም እኔ አሁን ያንን ነገር ድሃ ነበርኩ ብዬ አላሰብኩም። ግን እሱ ነበረ ሻይ የሚገቡት። ተማሪዎቹን ሰብስቦ ሳንቲም ሻይ ከፍሎ ያችን ዲስከሽን ለመፍጠር ያንን ኢንቫይሮንመንት ለመፍጠር ሻይ የሚጋብዘን ባለው ገንዘብ በወቅቱ እሱ ነው። እና ያንን ነገር እኔ በህይወቴ አረሳውም እና ይከብደኛል። እና ያ ቤዝመንት ሆነ ዩኒቨርሲቲ ውስጥ ወስደህን እስካሁን ይሸተኛል። መጽሐፍቶቹ የዩኒቨርሲቲ መጽሐፍቶች ታወቃቸው የራሳቸው ሽታ አላቸው እና እነሱ ራሳቸው አሁን ይሸተኛል። እኔ ላለፉት 10 ዓመት ሌላ ህይወት ውስጥ ነው የገባሁት፣ ሌላ ፕሮፌሽን ውስጥ ነው የወጣሁት የገባሁት። ግን እሱ ያስተማረኝ ነገር እሱ ያለ የሰጠኝ ነገር ግን ሳላገኘው ሳላወራው በስልክ ሳላነጋግረው ውስጥ ያለ እና በህይወቴ ሙሉ አስታውሳለሁ። ተድላ ቀጣዩ ተናጋራችን ዶክተር ዳንኤል ሰለሞን። ዶክተር ዳንኤል ሰለሞን በሊትሬቸር ፒኤችዲ ያለው እንደገና ደግሞ በሶፍትዌር እና ፒኤችዲ ያለው መጽሐፍ እንዴት አይቶታል? ትንሽ ሰፋ ያለ ጊዜ እንሰጠዋለን። ሰው መጽሐፉን ምናልባት ክሪቲክ ሪፍሌክት የሚያደርግ ሰው መካከል አንዱ እሱ ነው ማለት ነው። ስለዚህ ለእኛም ደግሞ ለምናነበው ሰዎች በጣም ያዘጋጀናል ማለት ነው። ስለዚህ ዶክተር ያው ዳንኤል ሰለሞን እባላለሁ እና አብዛኛውን ጊዜ ረጅም ጊዜ ያሳለፍኩት ሊትሬቸር በማስተማር ነው። በአዲስ አበባ ዩኒቨርሲቲ እና አለማ ዩኒቨርሲቲ ረጅም ጊዜ አስተምር ነበር። አሁን እዚህ የሚሰራው ዩኤስ ኮርትስ ውስጥ ነው። እንዳጋጣሚ ሆኖ እኔ የተዘጋጀሁት የእንግሊዝኛ መጽሐፍ ስለሆነ እና ኦዲየንሱም ደግሞ እንደዛ አይነት ሰዎች ይጨምራል ብዬ ስላሰብኩ በእንግሊዝኛ ነው እና በጣም ሎ ፕሮፋይል አይነት ሰው ነኝ። ብዙም በመናገር አልችልም። ስለዚህ ብዙም ነገር በጽሁፍ ላይ ያዘጋጀው መጽሐፉን አንብቤዋለሁ። ስለዚህ ዋና ዋና ነገሮችን እንትናለሁ። ሌላው እኔ ለየት የሚያደርገኝ ለመጀመሪያ ጊዜ ነው ዶክተር ተድላን ዛሬ ያገኘሁት። ስለዚህ ስለ እናንተ የምትሉትን ነገር በሙሉ እዚህ መጽሐፍ ውስጥ አይቼዋለሁ እና በጣም ይገርመኝ ነበር። አንዳንዶቻችሁ ሳታነቡትም አንዳንዶቻችሁ አንብባችሁ የምትናገሩት ነገር ጀስት ታወጣው እና መጀመሪያ ኮንግራቹሌሽንስ። እኔም ብዙ መጽሐፍ ጽፌያለሁ ባይዘኝ ዘብሉ ወይቡን አንብባችሁት ከሆነ እዚህ ሀገር ብዙ ኢትዮጵያዊ ኦዲየንስ የለም፣ ግን የሚባል ኖቨል አለ ስቶን ሶልድ ኔሽን የሚባል ኖቨል ዋር ኦፍ ቱ ብራዘርስ የሚል ኮሌክሽን ኦፍ ፖምስ እና እንደዚህ መጽሐፎችን መጽሐፍ ሊቀጥም ይችላል እና እኔ በተወሰኑ ፖይንቶች ላይ ነው እንትን የምለው። መጽሐፉ እንዳነበባችሁት 26 ቻፕተርስ 268 ገጾች ነው ያሉት እና እኔ የአንዳንድ ጸሐፊዎችን መጽሐፍ አነባለሁ። በተለይ ኢትዮጵያዊ የሚጽፉትን
እና ከዛ አንጻር ከምን አንጻር አንድ 3-4 ገጽ የሆኑ ነገሮች አሉ። መጀመሪያ የመጽሐፉ ቲም ወይም መሰረታዊ መልእክት ምንድን ነው ምናምን ብዬ ሳይ እኔ የተረዳሁት የገባኝ the author wanted to say God lives, and hence everything works for good to those who love him and are called according to his will. I think this is the theme of the book, and I just have some explanation for that. Following the life steps of the author, Dr. Tedla Dewanis, the book narrates in a persuasive manner. By the way, he's a persuasive writer. If you start reading his book, you get persuaded, and he is a kind of influential writer, and that's what I see. And therefore, I said it's in a persuasive manner, and the fact that God lives, and even he calls. It doesn't only say that God lives, but God calls as well, and even calls upon man for a special duty of delegation to work on his behalf on the face of the earth. According to the book, the author, Dr. Tedla Dewanis, is a called-out Christian believer who is also a ground-shaking philosopher. To use his own expression, a Christian philosopher. He is a believer because he doesn't know enough, and therefore he questions. Hence the reason he believes. When we know, we don't have to believe. And when we believe, we keep asking and searching to enrich our mind. One of the recipients of our inner man, the soul, which vibrates between the body and the spirit of man, either to live by sight and conform to this dream-like world, or to live by faith and testify about the invisible world. That is what a philosopher's testimony about a God who calls is all about. It is a written testimony about the invisible world by and from a visible Christian philosopher, Dr. Tedla Dewanis. The book, in its final chapter, tells the fact that it is possible for the called-out people, like Dr. Tedla, to help other folks to identify and come in turn with their respective calling, if they have any from the above. For the order, calling is not a career, and neither it is a job. It is a diplomatic mission bestowed to the called out to delegate the invisible in the visible world. And he doesn't have a career, or I don't think. You guys were saying that he's never happy with changing his mind. He has a life of his own mind, and he gets that because there's a calling, not even a career. In academic, በትምህርት ምናምን አንድ ሰው ሲበለጽግ career ነው የሚሆነው፣ calling አይደለም። Calling must be divine. And this guy is, I think, from the book, which you can understand, that he is a kind of called out philosopher. By the way, for me, a philosopher, most of the Bible, I can give you quotes after quotes if you like, are quoted from philosophers. Most of the verses in the Bible, they are quoted from philosophers. And I just can give you a comparison of this, and I just have some, if you like. And I think Dr. Tedla realizes that. And the second point I just want to talk about is the title of the book. Have you seen this title? Mm-hmm. So this title for me talks about the entire content of the book, and here is how. A philosopher testimony about God who calls is a descriptive, ironic, and concise kind of title. Three things: descriptive, ironic, and concise. These are, since I have been a literature teacher in the university,
These are the most basic criteria of a good title, and I have given some examples later on. From the outset, it expresses the fact that God lives, and even more so, he calls upon people. Second, it conveys the fact that the author is a called out Christian philosopher, a person that keeps asking. If you read this book, you will wonder, this guy is full of questions. Full of questions. And why does he ask? Maybe because he doesn't know enough. And therefore he is the wisest person on the face of the earth, like Aristotle is. And anyway, but second, it conveys that the author is a called out Christian philosopher, a person that keeps asking simply because he feels he doesn't know enough, which in turn makes him one among the wisest philosophers out there in our Pittite world, like Aristotle, who claimed to be wise because he doesn't know. Third, the title talks about the genre and the intent of the book. These days, we have a number of books on the shelf, and we cannot say anything about their genre. They can neither be called historical accounts, political analysis, academic writing, nor one of the genres from the fictional world of literature. Yet they are published and made available in the market as books. A philosopher's testimony about God who calls is, in this regard, a testimony about God who lives and even calls. Hence the reason the book is an autobiography of a philosopher, Dr. Tedla. So it has a genre. This book is a kind of autobiographical kind of book. So this is one, because you read a number of books, and end of the day, you cannot generate. እንዲህ አይነት መጽሐፍ ነው ማለት አልችልም። ግን እና እንደዛ ነው እና በጣም ጥሩ ነው ማለት ነው። A philosopher's testimony about God who calls in this regard, okay. The intent of the book, on the other hand, is to testify about God from a perspective of the work of the author's life thus far. As I indicated above, the book conveys the fact that God lives and even calls. What's more, the book uncovers some of the characteristics of God, which has been reflected in the life of the author, which include but not limited to the fact that God is faithful, He provides, He leads, He loves, He doesn't forsake, and so on and so forth. All these are reflected on the life of the author. The title of the book is ironic. It is paradoxical in the sense that it emanates such questions as, what is testimony after all? How a man can testify about God? Does a philosopher believe in God? Does God live? Does he call? How does he call? These kind of questions will just emanate in the back of your mind as you read the title of the book. Last but least, the title is concise. As you well know, but only too little, short titles are much appreciated and cherished simply because they easily stick to the memory and do not exhibit waste of words or extravagance of words. In this regard, Devil on the Cross by Nobuki Wastanko, The Turn of the Screw by Henry James, Farewell to Ernest by Hemingway, and even The Savage God by Abe Govenya are worth mentioning. Doctors Tedla Ioannis's a philosopher's testimony about God who calls cannot possibly be better, smarter, and shorter, smarter, and even better than what it is if it has to contain all the impressions it divulges. All in all, the title of the book is well thought about, hitting on the crux of the matter, and eye-catching, also tongue-in-check kind of title. So I appreciate your title. The third point that I want to talk about is the cover page. This cover. I don't know if he has done it with, intentionally or not, I'm not sure, but when I saw the cover,
And what I understood about it is the following. The cover of the book seems to depict the two extremes in the life of the author. The portrayal of the Ethiopian traditional clothing, this one, painted in the left crook of the cover might say a lot about where the author has emanated from. The beautiful house structure, on the other hand, this one tells you where he is now or where he has achieved to be. Hence the reason the book narrates sweepingly the work of the life of the author, which has been thrown from the ground up from poor Ethiopia, a country of over 3,000 years of civilization, to the prosperous USA, a country of not more than 500 years of civilization. What's more, the green nature of the face of the cover, on the face of the cover of the book, might also be considered the symbolic representation of the gold that the entire book discusses. In short, the title depicts what the book is all about. So that's what I can say about the title. And now I come to the content of the book. And coming to the content of the book, as I indicated above, this book is a step-by-step narration of the life of the author thus far. The story starts while the author was still a teenager, with emerging of his independent mind. By then, the author was a kind of embraced by a cold-handed poverty, which he calls it absolute abject poverty, and yet enjoying the love that was reigning from the caring hearts of his mother. So that is, the paradox of the life of the author. And still he can enjoy life. And that's it. His parents passed away while the author was not even on his own. Even by then, his father, the only breadwinner in the family, who used to be the priest in the Orthodox Church, used to make about an equivalent of $8 per month, not for a day or per an hour. It's just the salary for a full 30 days work. This amount of household income, which was meant to put food on the table, shelter on the heads, and clothes on the shoulders of 8 siblings of the author, exceeded the vicious power of poverty that this Christian philosopher used to struggle with as he commenced life on the face of the earth. Being in this boiling ocean of poverty, the author seems to be happy, enjoying the love that emanates from the caring heart and breast of his mother. Hence the reason he had a free mind that questions and never goes with the status quo, without being convinced. Mind you, I said convinced, not convicted. Because, in his chapter 2, one thing that surprised me is he boldly said, I became a Christian without being convicted that Christianity is true. And I was amazed at how could it happen. Because the author says he has not been convicted as a Christian while even participating in it as though he became a child of God by convincing himself with and from the information he keeps accumulating as his sun keeps shining upon his days. What's more, in his attempt to be comfortable with his mind, the author has kept reading books, asking questions, and practicing what he believes in since his childhood. If the truth be told boldly enough, Dr. Tedla is a voracious reader, a well-versed and versatile kind of Christian philosopher who happened to be a bookworm for me. That's how I see him from this book. This is my first time to just see him
shake hands with them, but from the book, that's what I understood. So it's a book packed with questions, but covered with and by the grace of the Lord that has called him out. It goes without saying that Dr. Tesla had and still have a great trustiness and appetite for enlightenment. Going to school does not mean the usual opportunity of being on the ladder of success for him. He's proud. አብሮ አደጉ ሲናገር የነበረ ማለት ነው. If you read this book, you wonder. He's not going to school for simply becoming a better person or somebody who just have a dream. He simply goes to school, most probably to address some of the questions that he has in the back of his mind. So instead, he went to school, and he is still in the biggest university of life, learning and teaching from experience, the best teacher in life, only to address some of the somber questions deep in his mind. As the sun keeps rising and days go by, Dr. Tesla keeps eyeballing to join the various dots in the life framed as questions in his mind. Hence the reason the life of the mind seems to be the most important thing in his life. As a matter of fact, the book is all about the life of the mind, trying to make sense of his life as a called out child of God and a versatile philosopher with piles of questions and searches for possible answers. To this end, Dr. Tesla has read books after books, went to schools after schools, talked with enlightened free thinkers, academicians, and well-versed celebrities among and from Christian philosophers, and of all, he has learned quite a lot from his own life, raised and trained. This book therefore brings forth his life testimony on his ups and downs, waters and fires, and pros and cons. It talks about how the order has successfully navigated through the ocean of life, struggling from poverty to affluence, from destitute student to an opulent professor, from seeking hands for help to reaching out for support. That's how the book begins and ends. Accounted by Peter's stories, taken from the various steps of the books of the life of the order. Like, one of the stories were mentioned by Dr. Which is about driving the Uber in his childhood and so on and so forth. Hence, the reason the book tells as the fact that given the chance, the order who started life in the stronghold of poverty is now ready to hand out significant support to those who would like to identify their calling and pursue their purpose in life therefrom. This is so because the God he believes in is faithful to allow his every single need. Hence, the thing God lives, and therefore everything works for good for those who loves God and are called according to his will, prevails. Be that as it may. This book is a book of testimony. And testimony is a spirit of prophecy, according to the Bible. It is a revelation from God, a figure hugging or enlightening the truthfulness of the gospel of Jesus Christ in the life of humans. And it comes through and by the Spirit of God, making a deep and lasting impression on the soul or mind of the human mind. It is a measurement of our belief and knowledge of who we are, be it as a child of God or otherwise. However,
Dr. Jadlai in chapter 2 claims that he became Christian without being even convicted that Christianity is true. This raises dozens of questions in the back of our mind. Can somebody literally be the son of, literally the son of man, or natural man become somebody else if he does what he can to become? What is to become? If not by conviction, then by what can we be Christian? Which Christianity did he become to be? Or can we become a Christian? To become is a different thing. He can explain it my prayers, and I try, or I do. And can I? So for instance, I studied literature, and I have augmented something, a kind of values in my life, but is it becoming something? For me, Christianity is, or for me, man is only perfect nature or perfect creation, even compared to all other. It's not a philosophical view, and we were created as child, son of man or child of man, and we can become a child of God, and these are two different things. To be a child of God is not Christianity for me, because somebody can say I'm a child of God, and still he may not say I'm Christian. Christian is something else. So, this is one of the questions. That it begins, religious. It talks about religion as a tantamount equivalent as a spiritual, in the book. But are they the same thing? Is somebody who has a religion is also a spiritual person? Is he a born again Christian or a born again kind of person? In this world of machine and man, by the way, we are not, this world is not a world of man only. We are in the world of man and machine, where machines have already been proved to be better, both in storing and analyzing information. Feeding the mind tons and tons of information and becoming intellectual by itself would help us to become a child of God. You keep reading, you keep doing and things like that, right? What are you doing? You are just storing information in your memory, and human memory nowadays is measurable. You can measure it in petabyte, right? And in the coming 10 years, 20 years, we are expecting computers to have that size of memory, and they can even better store information, better analyze information, and do things much better than us. And therefore, accumulating a lot of information in the back of your mind, does it help to be intellectual? Is it a gateway to be a better Christian? I ask this question because Christianity for me comes from revelation, conviction, not from information and by so doing convincing your mind to be so. The book does not emphasize enough the importance of revelation that comes from wisdom. It focuses only on the power of accumulating a ton of information by reading, going to school, asking questions, you name it, and analyzing the same to the best outcome possible. Such a process might make us coherent with logic and reasons that can convince our mind to accept and or reject and behave accordingly with what we have accepted or rejected. But becoming the child of God is beyond and above logic and that works in this world. Without transforming our mind,
not to conform to this world. We might possibly lose the potential even to become the child of God and keep pace with those who are marching towards becoming God. By the way, already, somebody was talking about technology, and the future of technology is that, Google is going to turn into God, and human beings will be transformed into God. But whether you be in God or in devil, end of the day, both entities, God himself or devil, they are looking for our will. God wants our, he thinks that our will is not good, therefore we always pray, let his will be as it is in heaven on earth, right? Mm-hmm. And devil is in 20 years, 50 years, things will change. And I tell you this, things will change and we will become God. And by then we will not have our own stuff. So I got two to be revealed in the near future with the coming metaverse. Our universe is going to change into metaverse. The universe is fast changing by storing and processing information. Come 10 years, personal computers will have a better memory than human mind. In short, machines are replacing us the fastest. Unless we, the humans, start to focus on inner engineering and by so doing process revelation than information, revelation with less focus on information, we might lose direction and end up where we don't want to be. Hence, I encourage the Christian philosophy to change the gear and focus on digging deeper into self or uncovering what is within than focusing all the way on accumulating what comes from outside. Conclusion. I see this book as a letter from Christ written on the life of Dr. Tesla and presented to us as a testimony in the form of self-written biography. It is a moving force that cannot be seen but can truly be felt. It is burning within that tells us if God lives. We must each read this book and gain such testimony if we are so interested in getting much about what this world is all about. ምንድን ነው የፈለኩት? Dr. Tesla, መጽሐፉን ሳነበው, honestly speaking, he is a well-versed and versatile kind of person. And I wish he has read so many and he has accumulated quite a lot of information in the back of his mind. And I want him to also focus on early evaluation that comes from within. And by so doing, he can, if he be given a place to stand apart, he can shake the world. ዶክተር ሰለሞን አሁን ሁለት አጠር ያሉ ሰዎች ተራበቀራ እስካሁን በዘን ያለውን ሰምተህ ነበረ። ስለምተማመንባቸው እንደዚህ ሰዎች አንደኛው ሪዮት ናት፣ ጋዜጠኛ ናት። ስለዚህ አይታችሁ ከሆነ ብዙ ጊዜ በተግባራ በመጽሐፍ ስለ ፊሎሶፊ ስለተለያዩ ነገሮች በሚዲያ ምናምን ስትሰራ ይታሰባል። ሪሰንትሊም በሚዲያችን የእሱን መጽሐፍ ሲያደርጉ ነበር ማለት ነው። ስለዚህ ሪዮትን ጋብዛትና ትንሽ የሆነ ነገር ትለናለች ማለት ነው። ልክ ሪዮት ስትጨርስ ሄኖክ ደግሞ ሪሰንትሊ ከኒውዮርክ ፒኤችዲ ግራጁዌት ያደረገ ያ ስለዚህ እሱም የሆነ ነገር ይለናል ማለት ነው። ተራ በተራ እሺ፣ አመሰግናለሁ። መጀመሪያ ባነሳለ ዶክተር ተድላ እኔና ዶክተር ተድላ እንግዲህ አሁን እንደተነገረው የበለጠ የተዋወቅ ነው ከዶክተሩ ነበረን እንደዚሁ በምንሰራው ስራ ያገኛል
እኔም አውቀዋለሁ። ነገር ግን በፕሮግራማችን ነው አውደ ፍልስፍና የሚባል ፕሮግራም ነበረ ሰዓት ላይ በዛ ነው የበለጠ ግንኙነታችን የጠበቀው እና የተለያዩ ጥያቄዎች ከአድማጮች ይመጣሉ እየመለስን እንደዚህ በጣም ቆንጆ ጊዜ አሳልፈናል። በዛ ጊዜ ውስጥ ዶክተር ተድላን ስለሱ ከማውቀው ከማነበው ከእውቀት የበለጠ ደግሞ ምን አይነት ሰው ነው የሚለውን ለማወቅ ችያለሁኝ እና ትንሽ አንዳንዶቹ ዘና ሊያደርጉ የሚችሉ ነገሮች ልንገራችሁ። ለምሳሌ የቀጥታ ስርጭት ነበር የምናደርገው እኔ ዶክተር ተድላና ዶክተር አብርሃምና ያው እኔ በጣም አንዳንድ ቃላት እዚህ ትንሽ ሰዎችን ሊያስቀይሙ የሚችሉ ነገሮች ላይ በጣም እጠነቀቃለሁኝ እና ቃላት መምረጥ ምናምን ዶክተር ተድላ የሆነ አስደንጋጭ ቃል ተናገረ እና ቀጥታ ስርጭት ነው ምንም መቁረጥ ምናምን አይቻልም። ያው ለማለት የፈለገው ምናምን ብዬ ሰው እንዳይቀየም ስል ለማለት የፈለግኩት ማረጋቸው በጣም እና በቃ ከዛ ደግሞ ያው አለባበስ ምናምን አንዳንድ ጊዜ አስተስተካክለን እንግባ ምናምን እንደዚህ ይባልና ያው እኔም ጎበዝ አይደለሁም በእንዲህ አይነት ነገር። እሱ ደግሞ የበለጠ ታውቁታላችሁ እና አንዳንድ ዶክተር አብርሃም እስኪ አንዳንድ ጊዜ እንኳን እንደው እየታመኩ ስለዚህ እናድርግ እስኪ የሆነ ደህና ነገር ምናምን ብሎ ሸሚዝ ምናምን ሲል እኔ እኮ ሸሚዝ እኮ የለኝም ጊዜ ምናምን እና እንደዚህ አይነት በቃ ምንም የማይመስለው ይሄ ማቴሪያሊስቲክ ስለሆነው ነገር ጨርሶ ምንም የማይመስለው አይነት ሰው ሆነ ማቅበት ብዙ አጋጣሚ አለና እንደዚህ አይነቱ ነገር መሆኔ በጣም የሚስበኝ ነገር ነው። ያው ዘመናችን እንደምታውቁት ብዙ ሰው ትኩረት የሚያደርግበት ነገር ብልጠት የሚባለው ነገር አራዳ የሚያስብለው ነገር ምን እንደሆነ ታውቃላችሁ። እና ከዛ ወጣ ብሎ ደግሞ የሆነ የሚያምንበት ነገር ምንም ይሁን ግን ለዛ ነገር መክፈል የሚችል ሰው ለዛ ነገር መነጠል የሚችል ሰው ደግሞ በጣም እወዳለሁ፣ አከብራለሁ እና ከነዛ በጣም በዘመኔ ካየኋቸው ጥቂት ሰዎች አንዱ ስለሆነ ዶክተር ተድላ ሲበዛ እወደዋለሁ፣ አከብራለሁ። እንዳልኳቸው የሚያነድደኝ ብዙ ነገሮች አሉት። ያው እነሱ እንደተጠበቁ ሆነው ግን በጣም አንድ ለሶስት ብዬ የምዘረዝራቸው ትልልቅ ኳሊቲዎች ምክንያት እጅግ በጣም የማከብረው ሰው ነው እና ይህ መጽሐፍም ላይ ምናልባት አንዳንዶቻችሁ አይታችሁት ይሆናል። ክፍል አንዱ ውይይት አድርገናል በጊዜ ሚዲያ እና ክፍል ሁለቱም ይቀጥላል። እዛም ላይ እንግዲህ እነዚህ ፕሮግራሞች የሚሰራው የመጽሐፍት ፕሮግራሞች በተለያዩ ሚዲያዎች አሁን ያለሁበትን እና የራሴውን ጊዜ ሚዲያን ጨምሮ ስሰራ የምሰራባቸው የተለያዩ ምክንያቶች አሉ። አንብቤያቸው የወደድኳቸው ሰዎች ጋር ቢደርሱ አንድ ነገር ሊጨምሩ ይችላሉ። መወያየት ሊሆን ይችላል፣ ጥያቄ መቻል ሊሆን ይችላል፣ ወይም ደግሞ የሆነ አዎንታዊ የሆነ አንድ ነገር ሊጨምሩ ይችላሉ የምላቸው በርካታ ምክንያቶች አሉ የማቀርብበት። ከዛ ውስጥ አንዱ ሆኖ ያቀረብኩበት ምክንያት ይህንን መጽሐፍ አንደኛ ቅድም ብዙዎቻችሁ ብላችሁታል፣ ፈጽሞ ሊሆን የማይችል ነገር ተደርጎ የመታሰብ ነገር አለ በኛ ሁኔታ። አንድ ፈላስፋ በፍጹም አማኝ ሊሆን ይችላል ተብሎ የማይታሰብበት፣ ክርስቲያን ሊሆን ይችላል፣ ሙስሊም ሊሆን ይችላል ምናምን ተብሎ የማይታሰብበት እና እሱን ነገር ቢያንስ እንዲጠየቅ ያደረገ ይቻላል እንዲህ የሚለውን ነገር መፍጠር የቻለ ነው ብዙዎች ጋር ብዬ አስባለሁ። ከተነበበ ማለት ነው እንደዚህ አይነቱ አመለካከት እንዲጠየቅ ማድረግ የሚችል ነው። ሌላው ደግሞ ቅድም ያልኳችሁን አይነት ሰዎች ለሚያምኑበት ነገር ምን ያህል ርቀት መሄድ ይችላሉ፣ ከዛ ሞኝ በሚመስለው መንገድ ደግሞ አንዳንዴ ደግሞ እንዴት ይሳካሉ ሊብልጥ በሚመስለው መንገድ ብቻ ሳይሆን የሚለውን ብዙ ትምህርቶች አሉት እና አመሰግናለሁ። ለማንኛውም ብዙ ጊዜ ነው ድንገት የተጋበዝኩት እና ሰልማን የፈለግከውን አውራ ብሎኛል። የፈለጉትን ነው። በነገራችን ላይ አሁን እዚህ የተገኘሁት የማምኑ ፈላስፋዎችን ወክዬ ነው። ከተድላ ጋር በአካል የተገናኘ ነው ዛሬ ነው። በነገራችን ላይ ግን በጣም ረዥም ጊዜ እንደማውቀው ነው የተሰማኝ እና ከ10 ዓመታት በፊት ይመስለኛል እዚህ ሀገር እንደመጣሁ ሊያስታውሰው ይችላል። ተድላ ፌስቡክ ላይ በፍልስፍና መማር አምላክን ያስክዳል የሚል አይነት ክርክር ነበረ እና እሱ ይሄ እንደ ጥያቄ ያቀረበው ማስካደል ነው ብዬ ነው አይደል የገለጠልኛል። አሁንም አላሳምኖኛል ማለት ያለ ግን በጣም በጥንቃቄ በጣም በሚገርም ትዕግስት ነው ሞክረኛል እና
በኋላ እሱን ታሪክ ገባ ታምራት ነገር አታውቁት ይሆናል የጋራ ጓደኛችን ነው ስለሱም ደግሞ በጣም ይነግረኝ ነበርና ሳስበው ተላ የተማረው ያነበበው የሃይማኖት ፍልስፍና ነው የተማረው በእኔ ሽራፊንም አላጠናውም አላነበብኩም እነሱ ያነበቡ ይሄ ሰው ይሄን ሁሉ ነገር ተምሮ እንደዚህ አይነት እምነት ካለው በቃ ሌስተር ነበር ማለት እና እሱን ተረድቻለሁ የፍልስፍና አንድ ተናግሮታል ነው ዶክተር ሰማኝ ማስፎታልና ደስ ያለኝ ነገር ይሄ መጽሐፍ በጣም ነው ወደድኩት መጽሐፍ ተላ በጣም ጥሩ ጸሐፊ ነው በጣም በግልጽ እንግሊዝኛ በቀላሉ ነገሮችን ማብራራት ይችላል በጣም ብዙ ደስ የሚላቸው ዛሬ መቼም አንድ ሰው ሚስት የሚቀርብ ነው አላለው እንጂ ይቀርባል ብዙ ነገር ብዙ ደስ የሚል ነገር አለ እዛ ውስጥ ግን ይሄንን አሁን መጀመሪያ ድሮ ፍልስፍና ነው መማረው ስላቸው ሰዎች ወይ ታብዳለህ እኛ ወይ ለኔ እንኳን ማመንታ ቆማን ተከዳላ መጀመሪያ ከቻለ ይሄንን ነው ሰጣቸው ከመሬት ተነስተው ምንም ማለት ግንዛቤው ሳይኖራቸው እንዲሁ በድፍረት ያለ በቂ መረጃ እግዚአብሔር የለም ምናምን እያሉ ለሚያወሩ ሰዎች ይሄን መጀመሪያ ይሉት ነው ይሄ ጥሩ ነገር ጥሩ ምሳሌ በጣም ይሆናቸዋል ለኔ በቃ ትልቅ መሳሪያ ነው ይሄን ብዬ ነው ማስበውና በጣም ደስ ብሎኛል ከላይ መጽሐፍን በመጽሐፍን በጣም አሪፍ መጽሐፍ ነው እንዴት እንዳለፈው ሁሉ በኪንድል ነው ገዝቼ ያነበብኩትና እንዴት እንደጨረስኩት ሁሉ አለ ግን አንድ ጥያቄ ልጠይቅ ነበር የመጣሁት ግን ለማንኛውም አጠራቀም ያለው ነገሮች አንስቼ ጨርሳለሁ ርዕሱን ሳይሆን አሁን ድሮ ቢሆን Philosopher's testimony about the God that who calls የሚለው አልገልጦም ነበር መስሎኝ ፈላስፋ ክርስቲያን ሊሆን አይችልም የሚል ድምዳሜ ላይ ስለነበርኩ አሁን ፈላስፋው ተስፋ አንሶብኛል እሱ ላይ ቅሬታ አለ ግን ያው መንገድ ነው በጣም ጥሩ አቀራረብ ነው ለብዙ ሰዎች ጥሩ ነገር ሊሆን ይችላል እንደዛው ጥሩ ነገር ነው ሌላው ሁለተኛው ነገር ምናልባት እንግዲህ እብደትን በተመለከተ ፍልስፍናና እብደት እንዴት እንደሚያዝ አላውቅም ያበደ ፈላስፋ ተነበረ ላይ እንጃ አሁን ጋዜጠኛም ሲሆን ያብዳል ሰው በጣም ሰዓሊም ሲሆን ያብዳል ምን አይነት እብደት ጋር ለፋሲኔሽን ሊገባኝ አይችልም እኔት እንግዲህ ከኛ እና የከፈለው ዋጋ በጣም ትልቅ ነው ከኔ ጋር በጣም የሚመሳሰል ነገር ነው ስለራሴ ብዙ እንዳላወራ እንጂ በጣም ብዙ የሚመሳሰል ታሪክ ነው በእርግጥ እኔ ያተወለድኩበት አካባቢ ላይ ያለ ለሴናቶ ያደረኩት ግን ለፍልስፍና የነበረን ፍላጎት ፍቅር በኋላ ዋጋ ከፍያለሁ ብዬ አስቤ ነበር ተድላን ሳየው ይቅርብ ይችላል ምንም አልተፈለኩም ምንም አሁን አንዳንድ ጊዜ እዚህ ሀገር የሆነ ደህና ስራ ነበረኝ ከሆነ በአንጻር እሱ ለቅቄ ነው አቁሜ ግራጁዌት ትምህርት ቤት የገባው እና ብዙ ሰዎች አብዷል ነው እንዴት ስራ የጤና አይደለም ምናምን ሲበዛብኝ ሲሆን እንዲ ታድላን ሳየው ተመስገን እና እዚህ ለመድረሱ ግን ሳስበው እኔ እምነቱን በጣም የጠቀመው ይመስለኛል አልገመትኩም እዚህ ላይ ያለው ክርስቲያኑን በቃ አማኝንን ተድላ ነው መንፈሳዊውን ስነ ልቦናዊውን ተድላ ነው ቁልጭ አድርጎ ያሳየው እና ወደ መጨረሻው ላይ ብታዩት ጥሪን በተመለከተ የሚለው ነገር አለ እግዚአብሔር ጠራው እኔም ጥሬ ነው ብዬ ነው የማስበው ማን እንደጠራኝ አይታወቅም አንዳንድ ሰዎች የሚሉት ነገር ስላለ እዚህ ላይ ግን አሳይቷል በቃ እምነቱ ምን እንደሆነ በግልጽ ነው ያወጣው ለምን እንደሚያምን ጥያቄዎች ደግሞ አይፈራም ከባዱን ጥያቄ ያነሳዋል ለምሳሌ አንድ በጣም ጥሩ ነገር ያነሳው የተከራከረበት ዲሰርቴሽኑ ላይ የጻፈው ነገር አለ እምነትን በተመለከተ እምነት እንደ አንድ ማስረጃ ወይም ኤክስፒሪየንስ እንደ አንድ ማስረጃ ሆኖ ሊቀርብ ይችላል በአምላክ ለማመን የሚለው ነገር አለ እና ያንን በማስረጃ እሱ የገለጸበት መንገድ አለ ጥሪን በተመለከተ ከአምላክ ጋር ያለ ግንኙነት ክርስቲያናዊ አስተያየት ነው ግን ጥያቄውን አልዘለለም አልፈራው ቢያንስ አሁን አንተ ምን ትላለህ ብትሉ ሌላ ምለው ነገር ይኖረኛል ግን ጥያቄውን አንስቶ ሞግቶታል መጽሐፉም የሆነ የክርክር የማቅረቢያም ለማሳመኛም ስላልሆነ ግን በደንብ አድርጎ ጥያቄውን እዛ ላይ አንስቶታል
ጥያቄዎች አሉኝ አንዳንድ ጠይቀዋለሁ ብዬ ያሰብኳቸው ነገሮች አሉ። ምናልባት በግል ጠይቀዋለሁ ያላነሳቸው እንደ ምናልባት ጥያቄ ሆኖ አንዱ ጥያቄ ግን ምናልባት እምነትና ስነ ልቦናን በተመለከተ ሁልጊዜ የሚያብሰለስለኝ ጥያቄ ስለሆነ እንትን እንዳይሆን የሆነ ኮንዲሰንዲንግ እንዳይሆን ሰጋለሁ። ተድላ አይነት በዚህ ደረጃ የተማረ ሰው እንዴት አሁን ተድላ የሚያምነውን ነገር ሊያምን ይችላል ብዬ እጠይቃለሁ። ሁልጊዜ ነው ይገርም። ዝም ብሎ የተማረ አይደለም ሃይማኖቱን ጽፈና ደግሞ እንዳንተ የተማረ እንዴት ነው ልክ ነው። ስለዚህ በልዩነት እንወጣለን። እሱን እጠይቃለሁ እና ቢያነሳው በሚቀጥለውትም ላይ ቢጠቅሰው ደስ የሚለኝ ከኤቮሉሽነሪ ሳይኮሎጂ አንጻር እንዴት ያየዋል እምነትን ያ እንደዚህ አይነት አሁን ምንድነው humans are spiritual animals የሚባል አስተሳሰብ አለ። መንፈሳዊ እንስሳዎች ነን የሚል ከዛ ጋር እንዴት ያያሉ ስለ ኤቮሉሽን ስለምታወራ ነው ያለ እና ያንን ብታብራራው ከዛ ጋር ያለህን አስተያየት ብሰማ በጣም ደስ ይለኝ ነበረ። ስለ ፕሮፌሰሮች በተለይ እንደዛ እነሱ ጻድቃን ሰማዕታት ናቸው። የሚገርም ደግነት ነው ያየሁት። በተለይ ክርስቲያን በመሆናቸው ምናምን ነው ለማለት በጣም ነው የሚቸገረው። እንደዛ አይነት ደግነት በክርስትና ብቻ ይመጣል መሰለኝ። ያው ሲኒሲዝም አለኛው እንደምታዩት እምነት ነው እሱ ሊሆን ይችላል። ስለሱ ለምሳሌ ምክንያቱም ያነሳኸው አንድ ምክንያት ያነሳኸው አለ። ኦፕን ቲስት ባይሆን ኖሮ ይሄን ሊያደርግ ይችል ነበሩ። ትንሽ አልወደድኩትም እሱን አስተያየት። እሱንም ለምን እንደሆነ እነግርሃለሁ በኋላ። እንደዛ ስለሆነ ከሆነ እንዴት ነው የሆነ የሚያሳንሰው ነገር ነው። እንደነገርኳችሁ ነው ማንም ሰው እስከሚቀር ነው አላችሁ። አመሰግናለሁ። በጣም ደስ ይላል። እሺ አንድ ሁለት ጥያቄ በሆነ ቶፒክ ላይ ሰማኸኝ ልጅ ነው ስቷል ሰማኸኝ እሺ አንድ ሌላ ሰው Okay, መጀመሪያ thank you ማለት ፈልጋለሁ። I haven't read the book yet, ግን ከሰማሁት አጠቃቀም I think it will be a great read. Maybe more than analyzing it, maybe ሰው በራሱ የራሱ ህይወት ሪፍሌክት ያደርጋል ካነበበው ስለነበር I'm also a lover of philosophy. I'm not a philosopher, I'm an engineer, but I have one question for you. I've read a lot of philosophy books, and some are pro-God, like St. Augustine and Thomas Aquinas, and some are not, Immanuel Kant. But almost every philosopher tries to question what is important in life, or how people should live, right? Aristotle almost writes a whole table about, oh, this is too much of this way, this is too much of this way, this is the mean, right? Yeah. So, from your immense knowledge within philosophy, is there one advice at least that you can give to all of us here that you've gathered from philosophy that you think is helpful in just how people should lead their life? Thank you. Difficult question. So, Andy, is someone say, what are they doing? And that is በአብዛኛው በማህበረሰብ ውስጥ ያሉ በአብዛኛው እውነትና በአብዛኛው ማህበረሰቡ ያለው ችግር እዛ መሰረት ላይ ይሄ ነገር ፕራክቲካሊ መኖር ይቻላል። አብዛኞቻችን በዛ ደረጃ እውነትን ብቻ ከባድ ምሳሌዎች ካሉ የሌለች ለብዙ ሰው መናገር ማድረግ የከፈልከው ዋጋና የደረስበት እና ማህበረሰቡ ማድረግ ያለበት
ሰው ማለት ነው። ምክንያቱም ማህበረሰቡ የሚያደርገው ችግር ከዛ የተነሳ ስለሆነ። ሶስተኛ ሄኖክ እሺ በጣም ከባድ ያገደደ ቴክኒካዊ እንዳይሆን እሰጋለሁ፣ ግን ስለ ሀገር ልትመልሰው ትችላለህ። በጣም ችግር የለውም። ለቀልድ ነው የመሰጠኝ ምናልባት ቦታውን ሊሆን ይችላል። ስለ ፊሎሶፊካል ኢንቱዊሽን የምታወራው ነገር የአካዴሚክ ፊሎሶፊ ውስጥ ያለው አርጊመንቶቹ በተለይ በፊዚዝም እና የፊዚዝም ጋር ያለው ክርክር በሜታፊሎሶፊካል ጥያቄ ታነሳለህ። የፍልስፍና ፍልስፍና በራሱ አናሊቲክ ፍልስፍና አንተ ያለን አሁን እናንተ ያለን የእንግሊዝኛ ተናጋሪዎች በሀገሮች ያለው ፍልስፍና አይነት ነው እና ያ የሆነ ከአምላክ ዲርቁ የሚያደርግ እንዳያምኑ የማድረግ አዝማሚያ ያለው የሚል ነገር ጽፋለህ እዚህ ላይ 12ኛው ምዕራፍ ላይ ነው። እንዳውም የሆነ የእምነት ቀውስ ሁሉ ገጥሞኝ ነበረ። ከዛም ያለፈ ገጥሞኝ ይሄ ሜቶዶሎጂካል ነው። በጣም ኢንትረስቲንግ ሆኖ አግኝቼዋለሁ፣ ግን ብዙ አልተማረክም እና እንደ አጠር ያለ ነገር እንድትናገር ያልብቻ ሌላውን በግል ይዋጣልናል። አጠር ያለ አስተያየት የምትሰጥበት ነው። ምንድን ነው ሜታፊሎሶፊካል እንትኑ የአናሊቲክ ፍልስፍና አንተ እንደምትል የሆነ አዝማሚያ ያለው ያልከው ምን ለማለት ነው? ምንድን ነው እሱ? እኔ ተቃራኒ ስለማስበው ያረሳኋቸው መሰለኝ ሊመልስ ፕራክቲካሊ እንዴት ኖሮን መኖር እንችላለን ፍልስፍናው እናገኘው የሚለው ነገር ፍልስፍና ሞስትሊ ቴዎሬቲካል ነው። ኦፍኮርስ ፕራክቲካሊ ዌብሳይትም አለ። አንዳንድ ፈላስፎች ኦፍኮርስ ኤቲክስ ላይ የሚሰሩ ሰዎች ኤቲክስ ሞራል ፊሎሶፊ ላይ የሚሰሩ ሰዎች ፕራክቲካል ኢሹስ ሁሉ አድሬስ ያደርጋሉ ይጽፋሉ። ግን የእነሱ ላይ አንዳንድ መስ ነው ራሱ ለመንገድ ያህል ማለት ነው ኦፕን ማቴሪያሉን ይሰራሉ፣ ፕራክቲካል ላይ ወሩ ይችላሉ አባባሌ እና ወደ ኤንሸንት ፊሎሶፊ ብንሄድ ሞር ላይፍ ጋይድ የሚያደርግ በአብዛኛው የሚፈልገው ነገስት እንዳልከው ወደ ናኳሪስ ወደ ኋላ ብንሄድ ስለ ቫሉ ፍሬንድሺፕ ያስፈልግ ስለ ቨርቹስ የሚባል ነገር ኤንሸንት ፊሎሶፊ ወይ ኦፍ ላይፍ ሞስትሊ ኮንሲደር ያለ ሰዎች የሚያስቡት ነበር የድሮ ፈላስፎች ማለት ነው። የአሁኑ ፓርቲ ፍልስፍና አሁን ያደጋሩ ላንዳነ ይችላለሁ እኔ ትሬንድ የሆንኩበት አናሊቲክ ፊሎሶፊ ነው የሚባለው ሞር ኤምፋሳይዝ የሚያደርገው ነገር ስላለ ያው ፊሎሶፊ የሆኑ አንዳንድ ኦሪየንቴሽንስ ይኖራሉ፣ ሞር ኤምፋሳይዝ የሚያደርጉት ነገር ይኖራል። ኦብሴሽንስ ሊሆኑ ይችላሉ፣ ጉድ ወይስ ባድ ወይ ሊሆኑ ይችላሉ እና ሞር አሁን ፈላስፎች ነገሮችን አናላይዝ የሚያደርጉበት ኮንሰፕቱን አናላይዝ የሚያደርጉበት ትሩዝ ራሱ ምንድን ነው፣ እንዴት ነው ዲስከቨር የምናደርገው ራሱ ትሩዝ ኮንሰፕቱ ምንድን ነው፣ እንደዚህ አይነት ነገሮች ላይ በጣም ማይኑት የሆነ ነገር ግራስፕ ለማድረግ ብሎ ብዙ የሚታገሉበት ፊልድ ውስጥ ነው ሞስትሊ ትሬንድ የሆኑት። ከዛ ውስጥ የተወሰኑት ስለ ዊዝደም ኢምፖርታንስ ስለ እንዴት ለላይፋችን አፕላይ ማድረግ አለብን የምለው ነገር ምጽፉ አለ በጣም ማጆሪስት ባይሆኑ ማለት ነው። ለምን ፊሎሶፊ ባይ ኢትስ ኔቸር ሞስትሊ ማለት ነው አንተ ኤክስፒሪየንሳችን አብዛኛውን ይወስናል። ሞር ኮንቲኔንታል የሆኑ ፈላስፎች በዩሮፒያን ትራዲሽን ሞስትሊ እንግሊሽ ስፒኪንግ ሆኖ ዶሚናንት በሆኑና የአናሊቲክ ምናምን ሎጂክ ምናምን ያበራው ሳይሆን እዛ ውስጥ ያሉት ሞር ከድሮ ትራዲሽን ጋር ሳም ኮንቲኒቲ ይኖራል። ይሄኛው ሂስትሪው ላይ ሳይሆን አይዲያው ላይ ኮንሰፕት ላይ ነው ፎከስ የሚያደርገው። እኔ ትሬንድ ነው እነዚህ ዲቪዥኖች አሉ። ሳም ኤክስተንት አርቲፊሻል ናቸው፣ ሳም ኤክስተንት ሪያሊቲ ናቸው። ተማት ኦፍ ኤምባሲስ እና አንዱ ካምፕ ሌላውን የሚቃወም ማለት ነገር ማለት ነው። ይሄ ሰው ነገር ስለሆነ እሱ ነገር ተዋል። ስለዚህ እኔ ፍልስፍና እንደ ለማንኛውም ሰው ማለት ነው ዓለምን አንደርስታንድ ለማድረግ ካሉት ወይስ አንዱ ብዬ ነው የሚቀበለው ለራሴ። ሳይንስም አንዱ ሊትሬቸር ግጥም ምናምን አይገባኝም እንጂ ምንም አይገባኝም፣ ብትወቁኝም አይገባኝም። እና ሊትሬቸር አለ። በሊትሬቸር ስዕል ለምሳሌ ኮንቲኒስ አንዱ ቻፕተር መጽሐፌ ውስጥ አለ። አናሊቲክ ፊሎሶፈር በጣም ቶፕ የነበረ ኤቲስት የነበረ ቦታ የሞተው እሱ በጽሁፍ መግለጽ ሲያቅተው በስዕል ነበር የሚገልጸው። ፖርትሬት ሰዓሊም ነበር እና ፖኤትም ነበር። ፖኤትሪ ሁሉ እሱ የሆነ ቦታ ላይ ታትሞ ሁሉ ያውቃል በጣም ይችላል። እና በዛ መልኩ እሱ ይገልጽ ነበር። ስለ ላይፍ እንዴት መኖር አለብን የምለውን ነገር ኮንሰፕት የሆነ ነገር ምሳሌ ለመስጠት ማለት ነው። ግን ለብዙዎቹ በጣም ፕሮብሌማቲክ ነው።
ብዙዎቹ አካዳሚክ የሆነው ላይ ፎከስ ያደርጉና ሰዎች እንዴት መኖር አለባቸው የሚለው ነገር ብዙ አስፔክት ማለት ነው። እኔ ግን በራሴ ሳይ መጽሐፍ ላይ ስናነብ ታየዋለህ አካዳሚኩ ላይ እኔ ቨሪ ኢንትረስትድ ማለት ምንም ጥያቄ የለውም። እኔ እንዲሁም ባላንስ እንዴት አድርጎ እንዳመጣው አላውቅም እንጂ ቁጥር እንዴት ነው ቁጥር ምንድን ነው የምለውን ብቻ እየጠየቁኝ ልሞት ይችላል። በጣም አብስትራክት የሆነ ጥያቄ ማለት ነው። በጣም አብስትራክት የሆኑ ጥያቄዎች ናቸው ፍልስፍና ውስጥ እንድቆይ የሚያደርጉ። እኔ ሳይንቲስት መሆን አልችልም። ብዙ ሳይንቲስቶች ብዙ መልስ አላቸው። መልስ ካለው በጣም ለእኔ በጣም ነው የሚያስጠላኝ። መልስ ያለው ነገር እንዴት ነው ሰው የማረው ነው ሳይንቲስት ለመካከል መልስ ካገኙ ያው ሌላ ነገር ሊሰሩ ነው ምን ማለት ነው? ፍልስፍና ውስጥ መልስ ካገኛችሁ በኋላ ስትል መልሱን ትጠይቃላችሁ። ኖ ኤንድ ቱ ኢት ግን there is also some way of understanding it. Now ያኔ አንደርስታንዲንግ እኔ at the end of the day ቲዮሪስ አሉ ኮምፕሊት የሚያደርገዋል የኔ ቴስት ማለት ነው እንደዚህ What's the point of a philosophy theory if it has no use to life? የምን ጥያቄ እልና በጣም ክሬዚ የሆነ አይነት ቪውስ ካሉ ስለ ሂውማን ኔቸር ማለት ነው። ክሬዚ የሆነ ቪውስ ብዙ የተለያዩ ቪውስ አሉ። በጣም ማመን የማይቻል ማለት ነው። አሁን የዛ አይነት ቪውስ ነው does this really capture the way we experience life in this world? ይጠይቃል። If it doesn't, that's the way that theory fails to be honest. A theory is supposed to inform us how we should understand our place in this world to the extent possible ማለት ነው። The theory is as far-fetched የሆነ በጣም outrageous የሆነ even if it has a chance of being true, correct ሊሆን ይችላል ለማንኛውም ግን ለምንድን ነው ከዛ የተሻለ ካፕቸር የሚያደርገኛል ላይ ካፕቸር የሚያደርግ ቲዮሪ ለምን ሲካናል? Why should I bother not pursuing the theory that's like so far away? እኔ ቴስት ማድረግበት አንዱ መንገድ ማለት ነው። በዛ አይነት መልኩ ሳደርግ ነው ፍልስፍና ራሱ እንደ መኖሪያ ዶክተር ሰማሂን ጥያቄ በዚሁ መልሰው እኔ እውነትን በቲዮሪ ደረጃ በጣም እወዳለሁ። ግን ምንድነው ፖይንቱ? እውነተኛ ላይፍን ካልኖርኩ እውነተኛ ላይፍን ካልኖርኩ የቲዮሪ ኦፍ ትሩዝ ላይ ተሰብ አይ ካን ራይት ኢዚሊ በኮምፕሊኬትድ ቶፒክ ነው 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 ቲዮሪ ኦፍ ትሩዝ በራሱ ኮምፕሊኬትድ ቶፒክ ነው። እዛ ውስጥ ገብቶ ቴክኒካል የሆነ ነገር ዲቤት ማድረግ ይቻላል። ግን at the end of the day there has to be some truth about our life or whatever. ያንን ማልኖር ከሆነ እንድኖርም ማይጠቅመኝ ከሆነ ትሩዝን ለእኔ በዴልዩ ማለት ነው። አሁን ሌሎቹ የሚያደርጉት አለ የኔ ኦሪጂናል ያለው አይደለም ካሉ ኢየሱስ ማለት ነው። ትሩዝና ሪያሊቲ በጣም ዲፕሊ ኮኔክትድ ናቸው። ዲፕሊ ኮኔክትድ ስለሆኑ እና እዚህ ላይ እግዚአብሔር መጨመር ይቻላል ማለት በቢሊቨር ስፔሻሊ ስለዚህ ትሩዝ ሪያሊቲ ጋር ኮኔክትድ ናቸው። no separation. My separation is about God was whole creator. እንደዛ ከሆነ እንዴ ነው ይሄ በጣም ሊያስደነግጣችሁ ይችላል። እኔ እውነትን ስናገር እግዚአብሔር ያንን ስራ የሚናገረው እውነት እንደሚያየው አስቤ የሚናገረው ከእግዚአብሔር ማምለጥ ካልቻል ከሰው ማምለጥ በጣም ቀላል ነው። አሁን እያንዳንዳችሁን መሸወድ ይችላሉ። የሆነም በቀላሉ ማታገኙት ነገር ተናግረን ሊሄድ ይችላል። It might take you years to find out. ላታገኙት ይችላሉ። ኢዚ ሰው ዲሲፕ ማድረግ ማለት so easy. immediately ከዛ በኋላ ሊገኝ ይችላል ማለት ነው። ያ ሲሆን እግዚአብሔርን ማታረግ እንደማይቻል ስለምናምን ሪያሊቲ ትሩ የሪያሊቲ ኮኔክሽን ስላለው ሪያሊቲ ማለት ጋድ ሪያል ከሆነ ደግሞ ሪያሊቲ እግዚአብሔር የሚያይበት መንገድ ሴም ከሆነ እኔ የምናገረው እውነት እግዚአብሔር የሚቀበለው እግዚአብሔር የሚያየው ብዬ ከማማየት በጣም ኤክስትሪምሊ ሪስክ የሆነ ለመኖር በጣም ድፍቃት የሆነ ስለዚህ እኔን የሚታወቁ በተለያዩ መድረኮች ላይ ውሸትን እንዴት እንደምጠላ ስናገር ውሸት ማለት ከሪያሊቲ እኛን አወይ ነው የሚወስደው። ውሸት ማለት ስርቆት ነው ከሪያሊቲ። To lie is to steal what is true, what belongs to us, the source of our flourishing, the source of goodness, truth and goodness አገናኛል። ስለዚህ stealing is not a good thing. መዋሸት፣ ማጭበርበር፣ መስረቅ መጥፎ ነገሮች ናቸው ስንል it's just going against the base of reality ከሪያሊቲ ጋር መጋጨት መጣላት ማለት ነው። ስለዚህ ሶሳይቲ ፋውንዴሽኑ ራሱ ውሸት ላይ ከተመሰረተ ይዛት ሶሳይቲ ለጊዜው እውነት ነው መስሎት ኮላፕስ ነው የሚያደርገው። ማርክ ማይ ወርድስ አሁን አሜሪካ ያለችበት አካሄድ በኤሌክሽን ምክንያት እየተነገረ ያለው ውሸት ትራንስፓረንት የሆኑ ውሸቶችም አሉ። አሜሪካ ሞስት ላይክሊ ዊል ኮላፕስ
mark my words, I'm going to write about that. ከአሁን በኋላ ምጽፎ አሜሪካ ላይ ምክንያቱም አሜሪካ ኮላፕስ የምታደርግ ምንድን ነው? ሊደርስ ፖለቲከኞች ማለት ነው። they twist whatever is in their own best interest, most of them, a lot of them. Do they care about truth? Some of them, they don't care. That means there's a mismatch between what they think, what they want to gain, and reality. So እነሱን የሚከተል አብሯቸው ገደል ይገባል። ሲቪላይዜሽን ኮላፕስ ያ ሊሆን ይችላል። ማርክ ማይ ወርድ እኔ እንዲሁ ፕሮፌሲ ሳይሆን ከኢትዮጵያ ላይ ከተናገርኩት በላይ ስለ አሜሪካው የምናገረው ነው። በጣም ማች ሃየር ፕሮባቢሊቲ ኦፍ ቪክቶሪ። ምክንያቱም ሰዎቹ they lost their mind, many of them in millions. Why? by the way ልንገራቸው፣ ሃይማኖት ሮንግ የሆነ አንደርስታንዲንግ ኦፍ ክርስትና ሰማችሁን? ክርስትና ሮንግ የሆነ አንደርስታንድ ሲደረግ ዲስትራክቲቭ ነው የሚሆነው ክርስትና አላለ። ሮንግ የሆነ አፕሊኬሽን ኦፍ ክርስቲያኒቲ ኢዝ a way of destruction. Marry white nationalism, Christian nationalism, and you get America as a civilization collapse. That's going to be what I will be writing about this now. Now, የዛ አይነት ነገር ስላለ ይሄ ምንም እኮ እንደ የለም 2+2 እንደሚባለው you can just do it. You can simply say የሚዋሽ ሰው ለጊዜው ነው ፍሎሪሽ የሚያደርገው አይደለም። የሚዋሽ የሚያጭበረብር ሰው ለጊዜው ገንዘብ ሊኖረው ይችላል፣ ዝነኛ ሊሆን ይችላል። not forever. ከሞተ በኋላ ሲወጣ ምን ያህል እንደሚያስጠላ ምናምን ይታያል። ስለዚህ ሶሳይቲም ሆነ ኢንዲቪጁዋል ዶክተር ሰማኝ ማለት ነው ያለው ሪስኪ ነው፣ ዲፊካልት ነው። ምን ለምናገር ዲፊካልት የሆነው በክርስትና ቋንቋ ደግሞ ላስቀምጥ፣ ኢየሱስን መምሰል ቀላል ነው። ኢየሱስን መምሰል ቀላል ነው። እንደሱ የኖረው ነው ማለት ነው። ስለዚህ እውነተኛ ህይወትን መኖር ማለት በጣም ዲፊካልት ነው። ሞስበላ ዲፊካልት ነው። እውነተኛ ኑሮን ለመኖር ለእውነት ሪስፖንድ እያደረጉ እውነትን ኢምፕሬስ እያደረጉ ለመኖር የሚፈልጉ ሰዎች ቁጥር በበዛ ቁጥር አካባቢያቸውም ትራንስፎርም ነው። that would be aligning their life and their values with reality and aligning their life and their value with God's desire for humanity. ስለዚህ በዛ መልኩ ነው ሶሳይቲን ትራንስፎርም ሊደረግ ይችላል። ግን ኢንዲቪጁዋል ጀምሮ እንዳንረሳ የሆነ ትሩዝ የሚባል ነገር ሌላ ዝም ብሎ ሰው ኢንዲቪጁዋል እያንዳንዱ ሰው ነው ሪስፖንሲቢሊቲ ያለው። እዚህ ጋር ክርስትናውን ላገናኝ ክርስትና አሁን ክርስቲያን ስለሆንኩ የኮርስ መናገር ስላለብኝ ነው። እኔ ለወንድሜ ግዛቸው መዳን ይችላል እኔ አምንልሃለሁ አንተ በቃ ችግር የለውም ትድናለህ ምናምን ይባላል። ክርስትና ፎከስ የሚያደርገው ኢንዲቪጁዋል ሂውማን ቢንግስ ላይ ፎከስ ያደርጋል። ከዛ በኋላ ደግሞ ኮሚኒቲ ላይ ፎከስ ያደርጋል። ዋይ ጂሰስ ሲመጣ ኮሚኒቲ ሆኖ ነው የመጣው። ሂወት ኢንዲቪጁዋል ሆኖ አዘ ፐርሰን ነው የመጣው። እያንዳንዳችን ደግሞ ህይወታችን ሼፕ ተደርጎ እንደ ጂሰስ ነው ነው ቻፕተር 1 ቻፕተር 3 ተናግሬ ያለው ያ ስላለ ድፍታት ነው። ስለ ትሩዝ ቶታሊ ኮሚትድ የሆነ ሰው ለክርስትና ቶታሊ ኮሚትድ መሆን ይጠይቃል። ብዙ ጊዜ ግን ቻሌንጅ ውስጥ ዲፊካልት ስለሆነ ብዙ ሰዎች አይሄዱም በዛ መንገድ። ያው ዊል ስላለ ሜታፊዚክስ ላይ አናሊቲክ ፊሎሶፊ ላይ ኢንትረስት የሆኑ ሰዎች ማተር ኦፍ አሁን ሶሲዮሎጂካል የሆነ ነገር አለ። አሁን ምንድነው ለሄኖክ ዶክተር ሄኖክ ትንሽ የኢኮኖሚክስ ለማድረግ ነው ይሄ እንግሊሽ ስፒኪንግ ወርልድ ውስጥ አናሊቲክ ፊሎሶፊ ውስጥ የሚሰሩ ሰዎች አናሊቲክ የሚባለው ዝም ብሎ አናሊሲስ ላይ ሎጂክ ላይ ምናምን ኢንፈሲስ የሚያደርገው ለማለት ነው እንደ ትሬዲሽን ሆኗል። እነሱ ብዙዎቹ በጣም ኢንፍሉዌንሻል የሆኑ ፈላስፎች እዛ ውስጥ ነው ያሉት። እዛ ውስጥ ስላሉ ስለ ሜታፊዚክስ ላይ ብዙ ይጽፋሉ። ማለት በኔቸር ኦፍ ሪያሊቲ ምንድን ነው፣ በኔቸር ኦፍ ላንጉዌጅ፣ በኔቸር ኦፍ ላውሬጅ ይጽፋሉ። እና የእነሱ ዌይ ኦፍ ዱይንግ ፊሎሶፊ ቱ ሳም ኤክስቴንት ኢንፍሉዌንሻል ስለሆነ ማለት ነው የሚያምኑ ፊሎሶፈሮችን የበለጠ የራሳቸውን ቪውስ ፈንድ ለማድረግ ማለት ነው በፓብሊክ ስኩዌር በሶሳይቲ በፓብሊኬሽን ለዛ አይነት ነገር ሞር ይጠቅሟቸዋል። ሌሎቹ ደግሞ ሌላ አይነት ኦሪየንቴሽን ያላቸው ሌላ ኢንፈሲስ ያላቸው የነዚህ ቪው በጣም ዩ አር ሚሲንግ ሳምቲንግ ሂስቶሪካሊ ሚስ ያደረጋችሁት ነገር አለ፣ ሚስ ያደረጋችሁት ፓርት አለ ብሎ አለ። ይሄ ዲቤት ለኢንቲሜት የሆነ ዲቤት ሆኖ ይቀጥላል። ነገር ግን ሞር ሪዝም ሴንተር የሆነ ነገር አርጊመንት ሴንተር የሆነ ነገር ቱሳም ኤክስቴንት አንዳንድ ፈላስፎችን የበለጠ ስለሚያሳምናቸው ሞር ኢንክላይንድ ሊሆኑ ይችላሉ። ሞር ብሊቨርስ ካሉ አሉ የሚባሉት አናሊቲክ ትሬዲሽን ውስጥ ያሉት ፈላስፎች ናቸው። ቁጥራቸው ብዙ ነው እያልቀረበ እንዳትረሱ አላልኩም። በፊት ግን መጽሐፌ ላይ ያስቀመጥኩት ይመስለኛል ማይኖሪቲስ ናቸው።
ፊሎሶፈሮች ብሊቨርስ በቁጥር ስኬል ዝም ብሎ ለምሳሌ 5000 ፈላስፎች ኖሩ ከእነሱ ውስጥ ማይኖሪቲስ ናቸው ብሊቨርስ ማለት ነው። ሰምታችሁኛል? አብዛኞቹ ግን ቁጥሩ ምንም ቁጥርና ትሩዝ አይገናኝም። አንድ ሰው ብቻ የሚያምነው ትክክል ሊሆን ይችላል፣ 1000 የሚያምነው ሮንግ ሊሆን ይችላል። ቁጥሩ በራሱ ላይ ታዝኖ ኮኔክሽን ነው። ስለዚህ አንዳንዴ ሰዎች ማጆሪቲ ኦፍ ኤቲስት ፊሎሶፈርስ ኦፍ ኤቲስት ሶ ዋት ፎሎውስ ፍሮም ዛት ሜይቢ they get truth ምክንያቱም እነሱ ኮሌክቲቭሊ የነሱ ዊዝደም ነው they don't philosophy doesn't work that way ምክንያቱም philosophy አርጉመንቶቹ ሜዲቫል ታይም ላይ ብዙዎቹ አማኞች አልነበሩ። ስለዚህ ክርስትና just because ብዙዎቹ ፈላስፎች ማለት ነው ክርስቲያኖች ስለሆኑ ክርስትና ጥሩ ነው ይባላል። ከዛ ተነሳ ነው ከነሱ አይደል ልክ አሁን ደግሞ ብዙዎቹ ኤቲስቶች ስለሆኑ ነው ከጥቂት ጊዜ በኋላ ደግሞ አንዱ ዩኒቨርሲቲ ጋር ስሩ እንደዛ አይነት ነገር አለ። ዛት ኦፍ ኮርስ ቬሪ ስሎ እንደዛ አርጎ አይደረግም። ግን ኢትስ አ ጉድ ቲንግ ማወቁ ጥሩ ነው። ዝም ብሎ ምስል ፎርም ሊሆን የለብንም ማለት ክርስቲያኖች ብዙ ፍልስፍናዎች አሉና ስለዚህ በቃ ክርስቲያን ፊሎሶፊ በቃ አሪፍ ነው ምናምን ብሎ ዝም ብሎ አይደለም። ብዙ ቻሌንጆች አሉት። አንፓርቶታ ቻሌንጅ ኤክስፔሪንስ አድርጌያለሁ እና ምናልባት ሞር ኢዘር ሊሆን ይችላል እዛ ውስጥ ላሉ ሰዎች ሲምፕሊ አርጉመንት ፎሎ ለሚያደርጉ ሰዎች እና ምስ የሚያደርጉት ነገር ሊኖር ይችላል። ያው ለድቤት ቦታ በጣም ነው የማመሰግነው። አሁን መቀበል እችላለሁ። ታንኪዩ በጣም ስለ ሁሉም ነገር